ቲክቶክ ላይ እኛ ስናቅሽ እናቱ ሜካፕ ልስራሽ ብለሽ ጀመረሽ ድንገት ሳናውቀው 5 ሚሊዮን ብር ፈጀ የውበት ሳሎን ከፈትሽ በጣም ይደነቀጥሮና አንደኛ 5 ሚሊዮን ብር አልፈጅ ሊትራሊ 3.5 ነው እንሰራበት ሳሎን ቤት ክራይ 200 ሺህ ብር ነው ሰራተኛ ደሞዝ ደሞ ወደ 200 ምናምን ሺህ ብር አለብኝ ፊክስድ የሆነ ኮስት ብቻ 500 ሺህ ብር አለብኝ በወር በጣም ያበረታሽን ነገር ማወቅ ፈልጋለሁ ከብዙ ነገሮች አምሩናል ያቺ ኮር ፖይንት በጣም በቀልብሽ እዚ ነገር ላይ ነው ማድረግ ያለብኝ እንት ያደረገሽ በጣም ጠንካራ ፖይንት ምንድነው አንድ አባቂ መሆን አልወደም እየሰራ ነው ደስተኛ መሆን ክላስ ደሞ መውደቅን በጣም እፈራለሁ ብዙ ጊዜ ወድቄ ተነስቼ አቃለሁኝና አንዳንዴ ብዙ ጊዜያችንን የምናባክነው ያለ ቦታችን እየሮጥን ነው እኛ ይሆናል ብለን ያሰብነው መንገድ ላይ ብቻ ነው መሮጥ የምንፈልገው አንዳንዴ በርግጥ የሜካፕ ቢዝነሱን ባላቀው በጣም አስቸጋሪ ጎንና በጣም ጥሩ ፓርት ነው እንደምንደው አንተ ባለ በጣም ፈታኝ ነው ስፔሻሊ ሴት ልጅ ስትሆን የክፍለ ሀገር ልጅ ስትሆን ሰው እንደሌለክ ሰው ሲያል ሁሌም በየስቴፕ በሄድን ቁጥር አንዱ ስናልፈው አንዱና ምንድነው ሁሌም የሚያበረታኝ ነገር እዚህ ጋር ልቆም አላለፍኳቸውም እነዛን ቀናቶች እግዚአብሔር መልካም ነገር አለው ነገን የተሻለ ነገር አንዳንዴ እግዚአብሔር ሰው ልኮ ያሳርፍሃል አይደለ ብቻን ስትሮጥና ለሁለት ስትሮጥ አንድ አይደለም ላይክ በአባባል ራሱ እንደሚባለው አንድ እጅ አያጨበጭብም ብቻውን ይባላል አንድ ሰው ትክክለኛ ሰው በህይወቱ ሲመጣ ከነበረበት ፍጥነት አይቀንስም ይጨምራል ህይወት ምንን አስተምራኛለች በዚህ መደል ላይ ምንም አይነት ነገር ጋራንቲ የለንም ለምንም አይነት ነገር እርግጠኛ መሆን አንችልም ባለቤቴ ዛሬ መልካም ነው ዛሬ በጣም ጥሩ ሰው ነው ጥሩ የሆነ ሪሌሽንሺፕ አለን ሰፖርት ያደርገኛል ግን አላቅም ነገ ምን እንደሚሆን ሰላም ጤና ይስጥልኝ እንደምን አላችሁ ከኖርኩ ተመልሷል ዛሬ ደግሞ በሌላ ርዕስ ከሌላ እንግዳ ጋር መተናል እንግዳችንን ዌልካም ብላችሁ ተቀበሉልን ዲንዳ እንኳን ደህና መጣሽ እንኳን ደህና ቆየሽ ሰዎች በሶሻል ሚዲያ ያቁሻል ስፔሻሊ በቲክቶክ ነገር ግን ለማያውቁሽ ሰዎች ራስሽን ብታስተዋውቂ ደስ ይለኛል ዲንዳ እባላለሁ በሶሻል ሚዲያ ስሜ ሜካፕ አርቲስት ነኝ ደዚም ደግሞ ኮንተንት ክሬተር ነኝ ያ ናይስ ቲክቶክ ላይ እኛ ስናቅሽ ስትጀምሪ እናቱ ሜካፕ ልስራሽ ብለሽ ጀመረሽ ድንገት ሳናውቀው የ5 ሚሊዮን ብር የፈጀ የውበት ሳሎን ከፈትሽ ስትይን በጣም ነው የደነቀጥነውና እንዴት ነው እንደዛ ይሆነው አንደኛ 5 ሚሊዮን ብር አልፈጀም ኦኬ እሺ 3.5 ነው የፈጀው 5 ያልኩት ምንድነው አንዳንዴ ይሄ ላይክ ለሶሻል ሚዲያ ሁክ ምናምን ነገር ይሆናል አንዳንዴ ዝም ብለው ጸጉሩን እንኳን ሲሰሩ 30 ሺህ ብር የሚያወጣ ጸጉር ምናምን ነገር ሲ ይሆነ 3 ሺህ ብትሰሩ 30 ሺህ ምናምን እንዳሉና just a hook ነው 5 ሚሊዮን ያልኩት እንጂ literally 3.5 ነው ያወጣው 3.5 ራሱ እኮ ቢሆን አያቃልለውም ነገር ይሆን by the way like ሲጀምር ሜካፕ ሰርተሽ ነው እዛ ጋር ያደረሽው በርግጥ የሜካፕ ቢዝነሱን ባላቀው ነገር ግን አንዳንድ ሰዎችን እየሰራሽ ነው ይሄ በማስ የሚደረግ ነገር አይደለም አሁን ለምሳሌ አንድ ነጋዴ እቃ በማስ አምጥቶ ይሸጣል ከብዛት ደግሞ ያተርፋል አንቺ ላይክ ያንዳንዱን ሰው እየሰራሽ ነው ሜካፕ ልትሸጥቻለሽ አሮን ነው እሱ አንቺ ያለሽበት ነገር ግን በብዙ ልፋት ያመጣሽውን ገንዘብ በዛ መልኩ ስትናገሪ እየሰማው ይመስልኛል ምንም እስከቀረኝ ነው ኢንቨስት ያደረኩት እና አምስቴ ነበርና በብዙ ልፋት ያገኘሽውን ገንዘብ በዛ መልኩ ኢንቨስት እንድታደርጊ ያደረገሽ ነገር ምንድነው? እሺ መዝናናት አላማረሽም ወይ መኪና መቀየር አላማረሽም ወይ ላይክ ሰው እንደተናገርከው ነው አጀማመሪ መንገድ ላይ እናት ሜካፕ ልስራሽናም ቢ ከማለት ነው ጀመርኩት ያ ከዛ ግን አክሰፕታንሱን እንዳገኘው ኢንሳይ ሶሻል ሚዲያ ላይ በቃ መሮጥ ጀመርኩኝ የሆነ አዳርፍም የወጣው ሰራለሁኝ በነፃ ሜካፕ ሰራለሁ ምናምን እያለ ከስተመሮች ማግኘት ስጀምር የሆነ ኮርነር ጸጉር ቤት በሼር ገባሁኝ እዛ እየሰራሁኝ እያለ አየሁትኝ የጸጉር ቤቱንም ቢዝነስ ሰው በእኔ በኩል የመጡት ራሱ ሙሽሮቼ እና ሚዜዎቼ ፓኬጅ ፈልጋሉ ጥፍርም ጸጉርም ሰው ምንድን ነው ጸጉር ቤቱን አንድ ላይ አብሬ ብከፍት ለእኔ አድቫንቴጅ ነው የሚሆነው በሚለው ሀሳብ ነው እና so እንዳልከው ነው obviously እኔ ስራ ከጀመርኩኝ ጊዜ ጀምሮ መዝናናት አያምረኝም ተዝናንቼ አላውቅም እ ላይክ ቫኬሽን ምናምን ቆይ የሆነ ሀገር ደርሼ ልምጣ እንትን 40 ምንጭ ልደርስ የሆነ አዋሳ ሄጄ ኦር ደሞ ኬንያ ልሂድ ታንዛኒያ እንደዛ አይነት ነገሮች አያምሩኝም obviously ማድረግ እችላለሁ እነዛን ነገሮች ግን ምንድነው ቢዝነሴን የሆነ ቦታ ላይ ማድረስ አለብኝ የሆነ ቦታ ከደረሰ እኔ ላይክ በየቀኑ ላይ ቫኬሽን ልሄድ እችላለሁ ቢዝነሴ የሆነ ቦታ ላይ ከደረሰና
ሄ መኪና ደና መኪና መግዛት ይችላልሁ። እኔ አሁን ጸጉር ቤት ላይ ኢንቨስት ባረኩቲን ብር አለ የሚባል መኪና ገዝቼ መንዳት ይችላልሁ። እንግዲህ አዎ ተከራይቼ ነው መኪና የምነዳው። ምንድነው ቢዝነሱ የሆነ ከፍታ ከደረሰ የሚያመጣው ኢንካም ላይክ ዛሬ ላይ መመኘው መኪና ሳይሆን በጣም የተሻለ ሌክዥሪ የሚባል መኪና እንደምነዳ አምናለሁኝና ምንድነው ዋናው ኢንካሙን የሚያመጣው ነገር ደና ቦታ ላይ መድረስ አለበት ብዬ ስላሰብኩኝ ነው። ምንም ነገር ሳላሟጥጥ ነው ዩኒቨርሲቲ ያደረኩትኝና ቅድም ራሱ እያልኩ ሄ ነበርና በቃ እንቅፋቱላ እንዳይመታኝ ጌታ ሆይ አደራህን እንቅፋቱላ ቢመታኝ አይ ዶንት ቲንክ ሶ ሰርቫይቭ ማድረግ ምክንያቱም ያለኝን ነገር በሙሉ እያንዳንዷን ነገር በቃ ምንም ነገር ድሮፕ ሳላስቀር ነበር ዩኒቨርሲቲ ያደረኩትኝና ያ ኢንቨስት ከማድረግ አሁን ያለሽን በሙሉ ማኔጀር ይሄ ገንዘብ ወደሚያመርት ነገር ላይ ወይም ገንዘብ ወደሚያመጣ ነገር ላይ ኢንቨስት ማድረግ በጣም ያበረታሽን ነገር ማወቅ ፈልጋለሁ። ከብዙ ወጣት ስንሆን ላይክ ወጣት ነሽ አንቺ ወጣት ስንሆን ብዙ ነገሮች ያምሩናል አሁን ላይክ እንዳወራሹ ማለት ነውና ያቺ ኮር ፖይንት በጣም በቃ ልብሽን እዚ ነገር ላይ ነው ማድረግ ያለብኝ እንድትይ ያደረገሽ በጣም ጠንካራ ፖይንት ምንድነው? ሶ እኔ ሪስክ እንዳፈራለሁ ሪስክ አልፈራም እና ሳሁላ ስነግረው አሁን እኔ የምሰራበት ሳሎን ቤት ክራይ 200 ሺህ ብር ነው። አረ ያ ሶ የሰራተኛ ደሞዝ ደሞ ወደ 200 ምናምን ሺህ ብር አለብኝ። ፊክስድ የሆነ ኮስት ብቻ 500 ሺህ ብር አለብኝ በወርና። ዋው የሰማችሁ ነው ሳው ማለት ነው ዲፍራይትሽ ይለኛል ማለት ምን ማለት ደፋር ሰው ነሽ? አንዳንዴ እንደምናደግ ወይም እንደምንለወጥ ካልደፈርም ማወቅ አንችልም። መውደቃችንንም ካልሞከርም ማወቅ አንችልም። እኔ አሁን ይሄ ነገር ይሳካል ወይ ወድቃለሁ የሚለውን ነገር ገብቼ ካላየሁበትኝ በምን ላቀው እችላለሁ? ስለዚህ እደፍራለሁ። እኔ በጣም ደፋር ነኝና ይሆን እንደዚህ ዲሳይድ እንዳደረግ ያለኝን ነገር 100% እንድሰጥ ያደረገኝ ነገር ምንድነው? አንድ ጠባቂ መሆን አልወድም፣ ደስ አይለኝም። ይሄ ሜንታሊ ራሱ አክሰፕት አያደርገውም። ቤት ተቀምጬ አቃለሁኝ ወልጅም ቁጭ ብዬ አቃለሁኝና ደስተኛ አይደለሁኝ። እኔ ስሰራ ነው ደስተኛ የምሆነው። ፕላስ ደግሞ መውደቅን በጣም እፈራለሁ። ብዙ ጊዜ ወድቄ ተነስቼ አቃለሁኝና እነዛን የወደኩባቸውን ወይም ዳውን የሆንኩባቸውን ታይሞች መልሰው እንዲመጡ አልፈልግም። ሶ በተቻለኝ መጠን እማልወድቅበት አይነት ስቴጅ ላይ ነው ራሴ መገንባት የምፈልገው። በቃ በተቻለኝ መጠን አልወድቅም። በቃ ኢንኬዝ እንኳን የሆነ ነገር ሀፕን ቢያደርግ ሰርቫይቭ አደርጋለሁ። ላይክ ያሳለፍኩት ታይም ላይ አልመለስም። ያ ነው በቃ በጣም ሞቲቬት የሚያደርገኝ ነገር ምንድን ነው? ያንን ጊዜ አለፍኩኝ፣ እነዛን ጊዜያቶች አለፍኩኝ። ተመልሰው እንዲመጡ አልፈልግም። ሰው ነገ ምንድን ነው ምንም ነገር ቢመጣ የሆነ የማያንቀሳቀሰኝ እና ሰፈር ማላረግበት አይነት ላይፍ ማዘጋጀት አለብኝ ብዬ ስለማስብ ነውና በተቻለ መጠን ቢዝነስ ላይ ነው ኢንቨስት ማደርገው። ታይሜንም ብሬንም ኤነርጂንም ያለውን ነገር እዛ ላይ ነው ኢንቨስት ማደርገውና ጓደኞቼ ራሱ ወራተን ብላ ምናምን ይደብረኛል። እውነት ሊትራሊ እውነት ለመናገር እውነት እና ይሄ እንዴት ነው ሶሻል ላይፍ ምናምን ነገር የለኝም። ይሄ እንዴት ነው በቃ ዋው የልብ ጓደኛው ኢንጆይ አብሪ ማድረግ እምለው ነገር ምንድነው ይሄ አንድ ታይምስ ላይ ነው ያለኝን ታይሜን ኢነርጂ እንዳለ ያለኝን ነገር ፕራዮሪቲ ቱ ዘ ቢዝነስ ነው የሰጠሁትኝና በቃ ሰው ራሱ እንዝናና እንትን ይሄን ምናምን ሲሉኝ ነገር ምናምን ፊቴን አዙሬ ስልኬ ምናምን ሳይነታለኝ ስራ በስቶብኝ እኮ ከትላንት ጀምሮ ሙሉ ቀን ነው ያልኩት ምናምን ብዬ ያው ያቃሉ በዚህ አጋጣሚ ስለሚያቆም ነው ማወራውና በእንደዛ ወይ ነው ስኬፕ ማደርገውና በተቻለ መጠን ምንም ነገር ዌስት ላለማድረግ ነው ሞክረውና አይ ቲንክ ትልቁ ነገር አንቺ እንደሚሳካልሽ ማመንሽ ነው። በቃ ይሳካልኛል ሌላ አማራጭ የለኝም ነው አይ ቲንክ እዛ ጋር ነው ብዙ ሰው የሚሸዋወደው። እኔ ገንዘብ ኖሮኝ ገንዘብ ያለኝን ገንዘብ ሳልሰራበት ቀርቼ አቃለሁ፣ ሰርቼበትም አቃለሁ። ሶ ላይክ በዚህ ኤክስፒሪየንስ ውስጥ ያልሰራሁበት ጊዜ አለማመኔን የሚያሳየው እጄ ለነገር አለ ኢንቨስት ለማድረግ ያቺ ፍርሃት ማለት ነው። እና እኛ ራሳችን ላይ ያላመንበትን ነገር ሌላ ሰው ደግሞ እንዲያምንበት መጠበቅም አንችልም። ያ እስቲ እንተዋወቅ ስልሽ ከአስተዳደግሽ ምናምን ሊንዳ እንወቃ እስቲ ምንድን ታሪክሽ? ሰው እኔ ተወልጄ ያደግኩትኝ ሀረር ነው። የሀረር ልጅ ነሽ? የሀረር ልጅ ነኝ። እዛ ቦታ መሄድ እፈልጋለሁ። ኦብቪየስሊ አንድ ቀን እንግዲህ ሰብሰብ ብለን እንሄዳለን በደስታ። ሰው ዩኒቨርሲቲ እስክገባ ድረስ እዛ ነው የተማርኩትኝ። ዩኒቨርሲቲ ወለጋ ዩኒቨርሲቲ ጆይን አረኩኝ። ሰው በኢንጂነሪንግ ነው የተማርኩትኝ። ዋው ኮንስትራክሽን ማኔጅመንት ነበረ ኮተም ኦኬ የጨረስኩትኝ
ደን ግቢ ላይ ነው ይሄ የሜካፑ ነገር የመጣው ኢንተርስቱ ምናምን መጣሁኝ አዲስ አበባ እንደ ማንኛውም ወጣት የክፍለ ሀገር ልጅ ስትሆን ጂም የምታደርገው አዲስ አበባ ገብቼ እንትን ሰርቼ ምናምን ነው እና ሰው እንደ ማንኛውም የክፍለ ሀገር ወጣት አዲስ አበባን ተቀላቀልኩኝ እና አዲስ አበባ ስገባ የመጀመሪያ ስራዬ መምህርነት ነበረ ኬጂ አስተምር ነበረ ሰው አስታውሳለሁኝ ደግሞ 4000 ብር ነበረ ቤት ኪራይ 2500 ነበር የምከፍለው እና ላይክ እንዴት ነው ማንኛውም ወጣት ስራ ለመፈለግ ብሎ ከቤተሰቡ ተለይቶ አዲስ አበባ መጥቶ ስትራግል የሚያደርጉ ወጣቶች አሉ እና እኔም ያንም ፓዝ አልፌበታለሁ ቤተሰቦች አረናቸው እንደና አዲስ አበባ መጣው ለስራ ብዬ የስራውን እንትን ታቀዋለ ስፔሻሊ ኢንጂነሪንግ ተማሪ ስትሆን ስራ የለም ኦብቪስሊ ታወቀ ነው ማንም የሚያውቀው ነገር ነውና በየቀልዱ ያለው ሰው አይደል? ያው ሶ ስራ አልነበረም የነበረው ምንድነው ማንኛውንም ዲግሪ የሚጠይቀው ቲቺንግ ነበር በሰዓቱ ሶ አንድ ትምህርት ቤት ኬጂ ተወዳደር ያለፍኩኝ ደን ደሞ 4000 ብር ነበር ያ ሰርቫይቭ ያረጋኝ ነበር በሰዓቱ 2500 ስከፍል 1500 አሁን በልተ ጠጥተ መልበስን ተው መልበስን አታስበው የዛን ዩኒቨርሲቲ ምናምን የሰበሰብካቸው ልብሶች ነው የምትለብሰውና ከዛ ልጆችን ማስጠናት ጀመርኩኝ እንደና እንደ ሳይድ ሀሰል ማለት እንደ ሳይድ ምን አረጋለሁ ልጆች 2-3 ልጅ ምናምን አስጠና ነበር ደን እኔ ዛኔ እንትን አይደለም ነበር ኢቭን በኮምፒውተር ቤት አጽፌ ማስጠናት የምትፈልጉ ልጆቻችሁን እየዞርኩኝ በየሰፈሩ ግድግዳ ላይ የስልክ እንጨት ላይ ምናምን ለጥፍ ነበርና ይደወልልኛል ምናምን ሰው እንደዛ ያረኩኝ ሀሰል አረግ ነበርና ከባድ የሚባሉ ጊዜያቶችንም ቤት ክራይም መክፈያ አጥቼ አቀለው ታክሲ ማጥቻ አቀለሁኝ ምናምንና ቀላል አልነበረም ሶ እንዴ ነበር በላይክ ይሄ በጣም ችግር ውስጥ በነበርሽበት ሰዓት አሁን ኦሬዲ ዊን አርገሻል ግን በዛ ችግር ውስጥ በነበርሽበት ሰዓት የቤት ኪራይ ማጣት ድረስ በደረሽበት ሰዓት ብዙ ፕሮባብሊ ለኛም ማትነግሪን ብዙ ያሰለፍሻቸው ነገሮች ይኖራሉ ግን በነዛ ጊዜያቶች ውስጥ ምንድን ነበር እንድትቀጥይ የሚያደርግሽ ምንድን ነበር የሚያበረታሽ እኔ ሶ የሚያበረታኝ ምንድነው ከልጅነቴ ጀምሮ የመጣሁባቸው መንገዶች ይሄ አልጋ ባልጋ የሆነ መንገድ አይደለም ይሄ ፋሚሊ አንድ ላይ ካለማደግ ከፋሚሊ ከእናትና ከአባት ጋር አንድ ላይ ካለማደግ ጀምሮ ብቻዬን ያደግኩት እና ወንድሞቼ ጋር አላደግኩኝ ምናምን እና የመጣሁባቸው ፓዞች ይሄ ላይክ እንዴት ነው አልጋ ባልጋ አልነበረም ቀላል አልነበረም ሶ ምንድነው ማስበው ሁሌም እግዚአብሔር ያንን ቀን አሳለፈኝ አይደለ ዝም ብሎ አይደለም ብላለሁኝ ዛሬ እኔ እዚህ ጋር ቤት ክራይ አጣሁኝ ታክሲ አጣሁኝ እንደዚህ አጣሁኝ ብዬ ሰንፌ እንድወድቅ አይደለም እግዚአብሔር ይሆናል ማለው እነዛን ሁላ ጊዜያቶች ከልጅነቴ ጀምሮ ያዘንኩባቸውን ቀናቶች አላልፈም ያልኳቸውን ከዚህ በኋላ መኖር አልፈልግም ያልኳቸውን ጊዜያቶች እግዚአብሔር ሲያሳልፈኝ ዛሬ አዲስ አበባ ላይ መጥቼ በቤት ክራይ ጦት ምክንያት እንትን እንድቀር አይደለም ይሆነ ሁሌም ማስባለሁ ጌታ እንደምልና አይምሮዬ ላይ ሁሌም ምን አለ እግዚአብሔር አላማ አለው እዚህ ጋር ልቆም አይደለም የመጣሁት የተሻለ ነገር አለ ሁሌም ራሴን የምናገረው ይሄንን ነው ይሄ ዛሬ አይደለም ነገ የተሻለ ነገር አለ ነገ ላይ ስደርስ ደግሞ ያው ፈታኝ ነገሮች አሉ ሁላችንም በህይወታችን መስመር ላይ ስትራግል የምናረጋባቸው ነገሮች አሉ የሚያጋጥሙን ሀስሎች አሉ መጣኑ ይለያይ እንጂ ያጋጥመናል ሁሌም በየስቴፑ በሄድን ቁጥር አንዱን ስናልፈው አንዱና ምንድነው ሁሌም የሚያበረታኝ ነገር እዚህ ጋር ልቆም አላለፍኳቸውም እነዛን ቀናቶች እግዚአብሔር መልካም ነገር አለው ነገን የተሻለ ነገር አለው የሚለው ነገር ሁሌም የሚያበረታኝ ነበርና ማጣቴን አይደለም የማየው ነገ ላይ የሆነ የተሻለ ነገር ለኔ እንዳለ ውስጤ በጣም እርግጠኛ ነበር አላቀም ማለት ውስጤ ላይ ይሄንን ጥንካሬ ራሱ የሰጠኝ እግዚአብሔር ነውና እነሱን ያሳብኩኝ ነበር አይደል ኢትስ ኦኬ ብዙም አላስበውም ነበር ያልፋል እዳዝ ማተር እኔ እዚህ ጋር ቆመም ያንን ቀንም አልፍ ያለው አይደል እንዴ ምንድነው ይሄ ምናምን የሚለው ነገር ጣም ፑሽ እንዳረጋ ያረጋኝ ነበርና ሁሌም ማይኔ ክፍት ነው ኦፖርቹኒቲ ለማየት የሆነ ምን አለ እዚህ ጋር ምናምን ቁጭ ብዬ የሆነ ጥግ ላይ በቃ አሁን እኮ በዚህ ደሞ ላይፌ እንዲሆኑ እንደዚህ ሆኑ እንዲህ ነው ብዬ አላማረረ ዋው አስባለሁ የመውጫ መንገድ ነው መፈልገው በተቻለ መጠን እንዴት አድርጌ ነው ሰርቫይቭ ማረገው የሚለውን ነገር ስለማይ ከዛ ከማስተማሩ ሳይድ እንደነገርኩ ጥናት አስጠና ነበር አዲስ አበባ ላይ በጣም ፈታኝ ነው ስፔሻሊ ሴት ልጅ ስትሆን የክፍለ ሀገር ልጅ ስትሆን ሰው እንደሌለ ሰው ሲያቅ ብዙ ሰው ሊጠቀምብ ይፈልጋል ብዙ ሰው በብዙ አይነት መልኩ ብዙ ሰው አድቫንቴጅ ሊወስድብህ ይሞክራል እና ሰው ማስተምርበትን ትምህርት ቤት
4000 ነበር የሚከፈለኝ አይደለ? ስለቀው ለ2200 ብር ደሞዝ ነው ለቀኩት። ማለት ሳይት ላይ ይሄ ላይክ ይሄ ኮንስትራክሽን ሳይት አለ ዳታ ኮሌክተርነት አለ ሲሉ እኔ ምን እንደነበር ማስበው ደሞዙን ሳይሆን ሜቢ ቫካንሲ ሲወጣ ምን ኢንጂነሪንግ ስለተማርኩኝ ቦታ አገኛለሁ። አንድ ኮንስትራክሽን ውስጥ ከገባሁኝ አይጠፋም ቦታ ምናምን ነገር ይሆነ ብቻ ቦታዬን አገኛለሁ በሚል ሐሳብ እና ሶ ላይክ ወዳነሰ ደሞዝ ነው ወይስ ወዳነሰ ደሞዝ ከ4000 ወደ 2200 በወር ይሄን ምን ነገር ቆሩቅ አይደለም ባይ ዘ ወይ ላይክ የዛሬ 5 አመት 6 አመት የዛሬ 6 አመት ሩቅ አይደለም። እና ምን አስብ ነበረ በጎን ማስጠናውን ብር ስላለ ኢትስ ኦኬ የተወሰኑ ነገሮችን ብቀንስ ነው ሆነ ፍላጎቶችን ብገድብ ነው ብዬ ሰው 2200 ብር ደሞዝ ነበር የገባሁት ወደ ኮንስትራክሽን ማለት ነው። እና አየሁት ኮንስትራክሽን ውስጥም ሆኜ ዳታ ኮሌክትም እያደረኩኝ ቫካንሲ ይወጣል ሌላ ሰው ነው የሚገባበት። ይሄ ኮራፕት ተደርጎ የለ ይሄ ያለው የስራው ሲስተሙ በጣም ኮራፕሽን አለው። እና ጭራሽ ምንም ቦታ ልናገኝ አልቻለም። እኔ ብቻ ሳልሆን ከኔ ጋር ሶስት ልጆች ነበርን። በቃ ተያይዘን ወጣን። እና ስንወጣ ወዴት ነው የተመለስኩት? ወደ ማስተማሩ ድጋሚ። እና ይሄ እንዴት ነው ሞክራለሁ ነው የምልክ ሰው። ሌላ ትምህርት ቤት ነው የቀጠልኩት በፊት የነበርኩበት ሳይሆን ሌላ ትምህርት ቤት። ስንት ነው እሱ ደግሞ በ5300 ብር ደግሞ እሱ የተሻለ ነገር። አዎ ደን በቃ ማስተማሩ ላይ ፎከስ እያደረኩኝ ምን አሰብኩኝ፣ በኢንጂነሪንግ ስራ አላገኘሁም ኦብቪየስሊ ግን ምን አሰብኩኝ፣ ማስተርስ ብማርና ደግሞ ማስተርስ ቢኖረኝ እኮ ስራ አገኝ ይሆናል። ማለት ተስፋ ለመቁረጥ ኢንጂነሪንግ ላይ አልቀረሁኝም፣ ደን ለምን ማስተርስ አልማርም በሚለው የርቀት ማስተርስ መማር ጀመርኩኝ በፕሮጀክት ማኔጅመንት። እና ሶ ማስተርሴን ጨረስኩኝ፣ ጥሩ ግሬድ ነበረኝ። ደን አሉ የሚባሉ የስራ ሊንኮችና ዌብሳይቶች ነበሩኝ በሰዓቱ። በጣም አፕላይ አረግ ነበረ፣ ግን እንደነገርኩ ነው በቃ ይሄ የስራ የተቀጣሪነቱ ይሄ የስራው እንትን ሊሆን አልቻለም። እና በቃ አስገባለሁ እዚህ ማስገባለሁ እዛ ማስገባለሁ፣ መጨረሻ ተስፋ ስቆርጥና ሴክሬታሪ፣ አድሚን አሲስታንት ምናምን የሚባሉ ነገሮችን ይሄ ዲፕሎማ የሚጠይቁ ማስተርሴንም ጨርሼ ዲፕሎማ የሚጠይቁ ነገሮች ላይ አፕላይ አረግ ነበረ፣ ግን ስራ የለም ምንም። እና ቅጥር ህይወት በጣም ከራሱም ከእንትኑም ብሶ ደግሞ ራሱን ማካበዱ በጣም በጣም። እና ምን አስባለሁኝ በቃ የተሻለ ነገር አለ ማለት ነው። ይሄ ለእኔ አይደለም ማለት ነው። ዝም ብዬ ነው ማለት ያለ ቦታ ነበር ስሮጥ የነበረው። አንዳንዴ ብዙ ጊዜያችንን የምናባክነው ያለ ቦታችን እያሮጥን ነው። እኛ የምናስበው ወይም ደግሞ እኛ ይሆናል ብለን ያሰብነው መንገድ ላይ ብቻ ነው መሮጥ የምንፈልገው አንዳንዴ። እና ያ ነበረ እኔ ጋር የሚሆነው ጀስት እኔ ይሆናል ይሳካል ብዬ ያሰብኩበት መንገድ ማስተርሴን ተምሬ ኤንጆ ገብቼ ኤዩ ወይም ዩኤን ገብቼ እንደዚህ አይነት ነገር ስኮላርሽፕ አገኝ ምናምን ውጭ ብሄ እንደዚህ አይነት ነገሮች ነበሩኝ። እና ኢንተርናሽናል ካምፓኒዎች ነበር መስራት የምፈልገው። እና እኔ በምፈልግበት መንገድ ብቻ ነበረ እንዲሄድ የምፈልግ የነበረው፣ ግን አልሆነም። አልሆነም ብዬ ግን ቁጭ አላልኩኝም። ጀስት መኖር ስላለብኝ ቤት ክራይ መክፈል አለብኝ፣ መብላት አለብኝ፣ ያገኘሁትን ነገር ሰራ ነበረ። ከዛ ነው እንግዲህ በእነዚህ አይነት ስትራግል ውስጥ እያለሁኝ ነው በመሀል ከባለቤቴ ጋር ተዋወቅን። በእንደዚህ አይነት ስትራግል ውስጥ እያለሁኝ ነው ባለቤቴን ተዋወቅኩትኝ። እና አንዳንዴ እግዚአብሔር ሰው ልኮ ያሳርፈሃል አይደለም፣ ያያል ትትርናህን፣ ያያል የመጣህበትን መንገድ ስትራግሎችህን፣ ኤቭሪቲንግ ያያል። እና አንዳንደኛ መሀል ላይ እናቆማለን። በቃ እግዚአብሔር አላየኝም፣ አልሰማኝም፣ አልሆነም፣ አልሳካም ብለን መሀል ላይ እናቆማለን። ግን እምነትህ የቱ ድረስ ነው? የቱ ድረስ ነው የምትከተል? የቱ ድረስ ነው የምታምነው? የቱ ድረስ ነው የምጠብቀኝ የሚለውም ነገር በጣም እኔ በህይወት እግዚአብሔርን መጠበቅ ምላሽ ከሰጣቸው ሰዎች አንዷ ነኝ። እና በቃ ሁሌም ተስፋ አለኝ። በቃ ይሁን ነገ የተሻለ ነው ምናምን። አንድም ቀን እንኳን አሁን ካለሁበትኝ ህይወት አንሼ ይኖራለሁ ብዬ አላስብም በዛን ሰዓት። እና ሰው በመሀል ባለቤቴን ተዋወቅኩትኝ። እና ባለቤቴን ስተዋወቀው በጣም የሆነ በቃ የተላከ ሰው ነው። ስቲልም አሁን በትዳር ነን፣ አንድ ልጅ አፍርተናል። እና ዘን ስንተዋወቅ በብዙ ነገር ነበር ሰፖርት የሚያደርገኝ የነበረው። እና የመጀመሪያው ጥያቄው የነበረው ስንተዋወቅ በህይወትሽ ምንድን ነው መሆን የምትፈልጊው፣ ምንድን ነው ማድረግ የምትፈልጊው የሚሉ የዓላማ ጥያቄዎች ነው የነበሩት። ይሄ እንትን ሄደን ኢንጆይ እናድርግ፣ እንብላ፣ እንጠጣ ምናምን አይነት ነገሮች አይደሉም። ዓላማሽ ምንድን ነው? ማለት አንድ ሰው ልታገባውም አብረሃውም ልትኖረው የምትችለው ጎልህ አንድ ሲሆን ነው። በላይፍ ላይ የምትሄድባቸው ፓዞች አስተሳሰብህ ወይም ደግሞ
የምታስበው ጎል አቺቭ ማድረግ የምትፈልገው ጎል somehow የሆነ perfect አንድም ባይመጣ መቀራረብ አለበትና ተመሳሳይ መሆን አለበት አንተ እንዲህ ስትሄድ እሱ እንዲህ መሄድ አለበትና የመጀመሪያው ጥያቄው ሐሳብሽ ምንድነው አላማሽ በህይወትሽ መሆን የምትፈልጊው ነገር ምንድነው ምናምን ነገር ያለኝና እዛኔ ምንድነው ያልኩትኝ ማስተርስ የመማር ፈልጋለሁ እያስተማርኩኝ ነበር ያገኘሁትኝና እኔ ያው ቤተሰቦቼ የዝቅተኛ ቤተሰብ ልጅ ነኝ ቤተሰቦቼ ማስተርስ አስተምሩኝ ኖርማሊ ታቃለ ከግቢ ስትወጣ እንትን አለ ይሄ ኮስት ሼሪንግ የሚባል 30 ምናምን ሺህ ብር እዳ አለብህ እና ቤተሰቦቼን ከፈሉልኝ ብዬ መናገርም አልችልም አልፈልግም ህሊናዬም አይፈቅድልኝምና so ምንድነው የምትፈልጊው በላይፍ ምናምን ነገርሽ ማስተርስ ምንም ሌላ ነገር አሷ ያልኩትኝም ይሄ ላይክ ቫኬሽን መሄድ ፈልጋለሁ እንትን ሀገር መጎብኘት ፈልጋለሁ ምናምን ማለት ያለው ሰው ነው አቅም ያለው ሰው ነው በያልኩትኝም ምንድነው ያልኩትኝ መማር ፈልጋለሁ ወይ ማስተርስ ኤምቢኤ ፈልጋለሁ ወይ እኔ ማስበው ምንድነው ማስተርስ ኤምቢኤ ነገ የተሻለ ስራ አገኛለሁ የተሻለ ላይፍ ይኖረኛል የሚለውን ስለማስብ ማስተርስሽና ለምን አትማሪም ኮስት ሼሪንግ ይሄን ያህል እዳ አለብኝ እና ቤተሰቦቼ ደግሞ አፎርድ ማድረግ አይችሉም እኔም ደግሞ የምሰራው ከቤት ክራይና ከታክሲ አያልፍም ስለዚህ በቃ እሱ ነው ያዘኝ እና ማልኩት ደን ሂዝ ላይክ እኔ ግን ይከፍልሻል ተማሪ እኔ አጋጥሞኛ ያቅም እንደዚህ የሆነ ምንድነው ማለት አላማሽ ጎልሽ ሲባል መማር ነው መፈልገው እንደዚህ ሆነ ይሄ ሚያዝ ነገር ይሄ ራስህ ላይ የሚሰራ ነገር የሚናገር ሰው አይቻላቅምና ያ ዩ አር ስማርት ምናምን ነገር አለኝ ደን ከፈለልኝ የእንትኔ ይሄ ምን ለገና ሪሌሽንሺፓችን እንደጀመረ ነው ያን ያህል ዲፕ ማለትምና ሶ ምንድነው ደሳለኝ በጣም ደን ማስተርስ የመማር ጀመርኩኝ ክፍያው ብዙም አይደለም እቁብ መጣል ጀመርኩኝ ምንም ነገር ያ ሶ አንዴ እሱ ያንን ከከፈለልኝ በየጊዜው የትምህርት ቤት ከፈለልኝ ለማለት እቁብ መጣል ጀመርኩኝና የመጀመሪያው እቁብ ሲመጣ የሶስት ወር ነው እና ይሄ በሴሚስተር ነው የሚከፈለው ከፈልኩኝ የመጀመሪያ ዙሬ ከፈልኩኝና ራሴ ያ ከፈልኩኝ ምናምን ጀመርኩኝ አልኩትና በጣም አፕሪሼት ያደርገኛል ማለት ሲያይ የምጥራው ነገር አንዴ እሱ ያንን ሲከፍልልኝ መጥቼ ከፈለልኝ የወሩንም ምናምን አላልኩትኝምና ያ ሶ ሲያየኛ ማለት በቃ የሆነ አሰበ ለቁም ነገር ደን በጣም ጥሩ ሰው ነው መልካም ሰው ነበረ በብዙ ነገር ነው ሰፖርት የሚያደርገኝ ፋይናንሻሊም አይዲያሊም በጣም ሰፖርት ስለሚያደርገኝ አይ ዋዝ ላይክ ኦኬ ዋይ ኖት ሲንግል ነበርኩኝ በሰዓቱ ሶ በቃ ከዛ በኋላ ዴት እያደረገ ስንመጣ ፕሮፖዝ ማደረገኝ ደን ባለቤቴ ኢትዮጵያዊ አይደለም ማሊ ነው ኦኬ ሶ አንደነን አንድ ነን ኢትዮጵያዊ አይደለም እንጂ አንድ ያው አፍሪካዊ ነው ሶ ከዛ ምን መጣ ከፕሮፖዛሉ በኋላ ቤተሰቦቹን ወስዶ አስተዋወቀኝ ምናምን ሲሪየስ ነገር እየሆነ መጣ አዎ ማሊ ሄደን ቤተሰቡን አስተዋወቀኝ ሶ ነገሩ የጠነከረ መጣ ከዛ ተጋባን ከዛ አሁን ልጅ ወለድን እና ያልኩን ኮንግራ ቴንክ ዩ እና ምን ልልህ ነው አንዳንዴ እግዚአብሔርም ሰውን ይልካል የሆነ ብቻህን ስትደክም ብቻህን ስትሮጥ የሆነ የሚያበረታክ ብቻህን ስትሮጥና ለሁለት ስትሮጥ አንድ አይደለም ላይክ በአባባል ራሱ እንደሚባለው አንድ እጅ አያጨበጭብም ብቻውን ይባላል ሁለት ስትሆን በደንብ ነው እንደዚህ ሁለት ሲሆን በደንብ ነው የሚያጨበጭበው እና ብቻህን ስትሮጥ ነበረ ደን እሱ ሲመጣ ደግሞ በጣም ፍጥነቴ እንትን እያለ መጣ እና ይሄ ነው በቃ ትክክለኛው አንድ ሰው ትክክለኛ ሰው በህይወቱ ሲመጣ ከነበረበት ፍጥነት አይቀነስም ይጨምራል እንጂ ሶ ያ ነበር የሆነው እኔም ደግሞ ምንድነው ጀስት ኦኬ እሱ ፋይናንሻሊ ስቴብል የሆነ ሰው ነው አቅም አለው ደን ሌሚ ቼል በቃ ቁጭ ብዬ ለብላ ለጠጣ የሆነ ለምንድነው እንደዛ ያለሽ ብያላልኩኝም ለምንድነው ያላልኩትኝ ህይወት ምንን አስተምራኛለች በዚህ መደል ላይ ምንም አይነት ነገር ጋራንቲ የለንም ለምንም አይነት ነገር እርግጠኛ መሆን አንችልም ሶ ባለቤቴ ዛሬ መልካም ነው ዛሬ በጣም ጥሩ ሰው ነው ጥሩ የሆነ ሪሌሽንሺፕ አለን ሰፖርት ያደርገኛል ግን አላቅም ነገ ምን እንደሚሆን እኔ በእንደዚህ አይነት አይምሮ ነው እያደኩኝ የሚመጣሁት የሚኖርኩትኝም እና ተመቻችቼ አልቀመጥም አዎ ናው አሁን አሪፍ ሆነ ምናምን ነገር በቃ ቁጭ ብዬ ቺል እንጆይ ላድርግ ምናምን በሚል አይነት ሁኔታ ውስጥም ስላልሆነ ያደኩትኝ ምንድን ነው ሶ በህይወታችን ማናችንም እርግጠኛ አይደለንም እንትን እኮ ሲጀምር መጽሐፍ ቅዱስ ላይ በትልቁ እንደ ምሳሌ ተደርጋ የተነገረችን ምሳሌ የተጻፈችው አንድ ሴት አለች አይደለ በያቺ በቃ ጥሩ ሚስተር ረጋ የተሳለችው አሁን ወደታች ዝቅ ብሎ ሰው ያነባትም እንጂ ወደታች ዝቅ ብሎ የተጻፈውን ቢያነብ
በጣም ጠንካራ ሰራተኛ እንደሆነች እርሻ እንዳላት ብዙ ሰራተኞች እንዳሏት በጣም ሰፊ ቢዝነስ እንዳላት ነው የሚነግረን እንጂ ተቀምጣ ኢንካም ተጠብቅ ሰው እንዳልሆነች ደግሞ ይነግረናል። ከእኛ ካደግንበት ካልቸር እኛ ካደግንበት ከኢትዮጵያ ካልቸር ውጪ ሆኖ ዴት ማድረግ በጣም አስቸጋሪ ጎኑና በጣም ጥሩ ፓርቱ መጥቶ ምንድነው? በጣም አስቸጋሪ የምለው በጣም አስቸጋሪ አይደለም። ያ ስለሽ የሆነ ታይም እኮ አሁን ለምሳሌ የኔን ባህሪ እስክታቂ ድረስ ላንግባባ እንችላለን። ልክ ስታቂ ግን መቃወሽ በዛ ልክ እንደዛ ሊሆነ ለምን መጀመሪያ አስቸገረሻል? አስቸጋሪ ነበረ ነገር እና በጣም ጥሩ ፓርቱ ለመጀመሪያ ጊዜ የከበደኝ ነገር ወደ እሱ ቤተሰቦች ጋር ይዞኝ የሄደ ሰዓት በጣም የካልቸራል ጋፕ አለን፣ የባህል በጣም ልዩነት አለን እና እኔ ኖርማል ነው ብዬ የማደርገው ነገር ለእነሱ ዲስሪስፔክትፉል ነበረ። አይስወር እና አሁን ለምሳሌ እንትን እኛ ስናድግ ቤተሰቦቻችን ምንም ያህል ደሃም ቢሆኑ ምንም ባይኖራቸውም ቤት ውስጥ ንጹህ ነገር ተሰርቶ ምናምን ትበላለ አይደለም? ትራፊ ነገር አትበላም። እነሱ ጋር ግን ኖርማል ነው። ይሄ እንዴት ነው በልቶ ምናምን የተረፈውን ነገር አሁን እንዲህ በግሩፕ ነው የሚበላው እና አዲስ አንተ አሁን ወይ ከሻወር እኔ አርፍጄ ከወጣሁ ምናምን ሄጄ ቁጭ ስል የሁሉም ይቀላቀል እና በሳህን ይቀርብልሃል እና እና ወዝ ላይክ እኔ አልበላም እና ስለምትዲኒ እኔ አልበላማ እኔ ምንም ነገር ቢሆን ከሁሉም ሰው የተሰበሰበ ነገር በልጅነቴም በልቼ አላውቅም እኔ አልበላም ስል ስለምትንቀን ነው አይነት ነገር ሰው ይሄ ምንድን ነው ይሄ ባህላችን በጣም ይለያያል እና አሁን ለምሳሌ የሆነ አጥሚት አይነት ነገር አላቸው እና ሁሉም ሰው ይጠጣውና ምናምን ይዞርና አንተ ጋር ይመጣል አልፈልግም እኔ ማለት አይዋጥልኝም ቢገባ ራሱ ይወጣል እና እንደነዚህ አይነት ነገሮች ላይ ለነሱ ሃምብል መሆንህን ነው የሚያሳየው። አላደርግም ካልክ ደግሞ ወይ ትንቃቸዋለህ ራስህን እንደሆነ ነገር ቆጥረህ ምናምን ነገር ነው ዲስሪስፔክትፉል ነው ምናምን። እነሱ ነገሮች ከብደው ነበረ፣ ግን ለባለቤቴ ስነግረው እነሱ ስለተረዳኝ አስረዳቸው ምናምን እንጂ እነዛ ፓርቶች በጣም ትንሽ እንትን ብለውን ነበረ። የባህል አለመጣጣም እነዛ ነገሮች አሉ እና ደግሞ ምንድን ነው እነሱ ሀገር ጠዋት ተነስተህ ሁላ ቤተሰብ ሁላ እየዞርክ ሰላም ብለህ ትውላለህ። አንድ አንዱ ቤት እኔ ደግሞ አልለመድኩኝም። እንደነገርኩ የነበረኝ ሰልክ ራሱ ትንሽ ነው። ከእህትና ከወንድሞቼ ጋር አላደግኩኝም፣ ብቻዬን ያደግኩትኝ። ይሄ እንዴት ነው የሄዱ ቤተሰብ መጠየቅ እና ይደክመኛል። አንድ ሰው ጋር ከሄድን በኋላ በቃ ወደ ቤት ልመለስ ነው የምለው እና እነዛ እሱ ለምንድን ነው መታ ማታየን ምናምን ይሄ እንዴት ነው በቃ ባህላችን በጣም ልዩነት አለው። ምንድነው ከቤተሰቦች ጋር ባለን ነገር ትንሽ አፌክት አድርጎ ነበር የመጀመሪያው ዙር ላይ። ከእሱ ጋር ግን ምንድነው አንዳንዴ በእንግሊዝኛ ብናገሩ የማይወጣልኝ ቃሎች አሉ። ተናድጄ አሁን ምናምን ነገር በአማርኛ ብናገረው በደንብ ይወጣልኛል እና በእንግሊዝኛ ምን ብዬ እንደምለው ራሱ አላውቅም እና በቃ እውጠዋለሁኝ። እነሱ ነገሮች በጣም ይገብዳሉ። ስናደድ ወይም የሆነ ዲፕሊ መግለጽ የምፈልገው ነገር ሲሆን ኢቨን ፍቅሬን ራሱ ዲፕሊ መግለጽ ስፈልግ አማርኛው ነው የሚቀለኝ፣ በእንግሊዝኛ ቃላቶቹ አይመጡልኝም። እና በቃ አንዳንዴ እንዴት ነው ፊሊንግህን መግለጽ ስትፈልግ፣ ንዴቶችህን መናገር ስትፈልግ፣ በደንብ ኮሚኒኬት ለማድረግ ስትፈልግ ኦብቪየስሊ ከባድ ነው። በትግባቢም ግን አንዳንድ ቃላቶች አሉ በቃ አይመጡም እንዴት ይመጣሉ። እና አንዳንድ ቃላቶች በጣም እነሱ ትንሽ አንዳንዴ ፊሊንግ መግለጽ ላይ በጣም ኮሚኒኬት ለማድረግ ስትፈልግ ዲፕሊ ለመግለጽ እነሱ ነገሮች ናቸው። ከዛ ውጪ ግን ቤስ ፓርት ምንድን ነው? አንድ እንዴት ነው ፍሪደም አለ፣ የመስራት ፍሪደም አለ። አንተ ስትሰራ ደግሞ የቤቱን ቤት ውስጥ ያሉት አክቲቪቲዎች ግዴታ ውጪ ሰርተህም ቤት ገብተህም ምግብ አብስለህም እቃ አጥበህም እንደዛ አይነት ነገር የለም። የእኛ ካልቸር ላይ ምን አለ ሴት ልጅ ምንም ያህል ውጪ አሁን ላይ የተቀየረ ነው። አሁን ላይ ወንዶች ሼር ያደርጋሉ፣ አብረው ኪችን ይገባሉ፣ እቃ ያጥባሉ ምናምን። ነገር ግን በብዛት ግን አብዛኛው ማጆሪቲው ጋር ያለው ነገር ምንድን ነው ውጪ ስራ ሰርተህ ብትመጣ ሴት ከሆንክ ገብተህ እንጀራ ትጋግራለህ፣ ልብስ ታጥባለህ፣ ምን ትላለህ፣ ልብስ ባይታጠብ ይሄ ምልክ። አሁን ላይ ያው አጋዦች አሉን፣ ቤት የሚያግዙን አጋዦች አሉን። ግን አጋዦች ባልነበሩን ሰዓት በመኔ በምሰራበት ሰዓት
በቃ አንደርስታንድ ያደረገኛል። ልብሱን ላውንደሪ ቤት ወስዶ ያሳጥባል። ግዴታ እኔ ማጠብ አይጠበቅብኝም። ምግብ ካልተሰራ ቴካዊ ይዞ ይገባል። ለእኔም ለሱ ምን ትፈልጊያለሽ፣ ምን ይዤ ልምጣ፣ እራት ምናምን አይነት ነገሮች ላይ አንደርስታንድ የማድረጉ ነገር ላይ እኔ ከዚህ በፊት ሪሌሽንሽፕ ነበረኝ፣ ኦብቪየስሊ ከሱ በፊት የአራት ዓመት ሪሌሽንሽፕ ነበረኝ። ግን ምንድነው አንደርስታንድ ማድረጉ ላይ ይሄ ትሪት ማድረጉ ላይ ሴት ልጅ የመንከባከቡ ነገር ላይ በቃ እነሱ ነገሮች ላይ ፕሮቫይድ ማድረጉ ላይ በጣም እንግዲህ ያላቅም አንዴ ነው አበሻ ዴት አድርጌ የማውቀው። ግን ስታወዳድር ያለው ነገር ምንድን ነው እነዚህ ነገሮች ሞር ኳሊቲ እና ኦሪጂናል በሆነ ወይ ሪሌሽንሽፕ ውስጥ አገኛቸዋለ እና እሱ ቤስት ፓርት ነው። አንደርስታንድ መደራረጉን ኢሞሽናሊ ራሱ አንዳንዴ ኢሞሽናሊ በጣም የሆነ ዳሜጅ ሲሆንም የሆነ አይነት ሙድ ውስጥ ምናምን ነገር ሲሆን the way treat የሚያደርግበት ወይ ምናምን አንደርስታንዲቭ ነው። በቃ በሁሉም ነገር ላይ ለመረዳት ይሞክራል። ከዚህ በፊት በነበረኝ ሪሌሽንሽፕ ግን እኔ ስነድ አብሮኝ የሚነድ ነው የሆነ እንዴት ነው የሆነ ነገር ኢሞሽናል እንትን ውስጥ ገብቼ ለካ እንደዚህ አይነት ሰው ነሽ ምናምን ነገር የቆየ ይወጣል ከባህሪ አይነት ነገር ነው እና እንዴት ነው ስፔሻሊ ደግሞ ስትወልድ ይሄ ሆርሞናል ቼንጆች አሉ። ይሄ ፖስት ፓርተም ዲፕሬሽን የሚባል ነገር አለ። እንደ ሀበሻ ብዙ ሰው እውቀቱ የለው እንዴት ነው ስትወልድ ሴት ልጅ የተቀየረች አይነት ነገር እና ብዙ ሰው አይተ ከሆነ የሚፋታበት ስቴጅ ከወሊድ በኋላ ነው። አንድ ልጅ ከወለዱ በኋላ ነው በጣም እኔ በቅርብ የማውቃቸው ሰዎች ወደ ፍቺ የሚሄዱት እና ምንድን ነው የትምህርት አሰጣጡም ስለሚለይ ነው መሰለኝ እነሱ ጋር ይሄ የፖስት ፓርተም ዲፕሬሽኑ እውቀት ኖሌጅ አለ። ዘን እንዴትም ብትሆን እንዴትም ባህሪ ቢቀየር ምንም አይነት ነገር የሚያስቀይሙ ነገሮችን እንኳን ብታደርግ ጀስት አይሰማውም፣ ጀስት ያሳልፈዋል። ነገር አዎ ጀስት እንደዛ እንዳልነበርኩኝ ያውቃል። ላይክ አዎ ተቀየረች፣ እውነተኛ ማንነቷ ወጣ ከማለት ይልቅ ይሄ በህይወቷ እያለፈ ያለው ነገር እናትነቱ፣ ትዳሩ፣ ስራው፣ እያንዳንዱ ነገር ስትረስ አድርጓት ሆርሞኑ ቀይሯት ነው የሚሆነው። ኢትስ ኦኬ ምናምን ነገር እና እነዛ ነገሮች በቃ ሞር ኦፍ አንደርስታንዲንጉ ላይ ኮሚኒኬሽኑ ላይ ከዚህ ርዕስ ሳንወጣ አሁን ለምሳሌ ሲንግል ለሆኑ ሰዎች እና እየጀመሩ ላሉ አሁን ለምሳሌ ከሀገር ውጭ ካሉ ሰው ይሄ የሌላ ከሌሎች ዜጎች ጋር ዴት ለሚያደርጉ ሰዎች አንቺ ኤክስፒሪየንስ ስላለች ምን ትመክሪያቸዋል? ሁሉም የሰው ባህሪ አንድ ነው ብዬ አላስብም። የሰው ባህሪ ደግሞ በዜግነት ይወሰናል ብዬም አላስብም። የኛ ሀበሾችም ወንዶች አሉ በጣም አንደርስታንድ የሚያደርጉ በጣም ሀምብል የሆኑ በደንብ ትሪት የሚያደርጉ ሚስቶቻቸውን። ሮማንቲክ በዚህ ደረጃ አለ እንዴ ሁላ እስከምል የማያቸው ወንዶች አሉ እውነት ለመናገር። እና አንዳንዴም ሲሰጥህ ነው የውጭ ዜጎችም ሆነው ሚስት አስቀምጠው ሁለት ልጆች አስቀምጠው እዚህ መጥተው እንትን የሚሉም አሉ። ገባ? እኔ እርግጠኛ ሆኜ የመናገር የምችለው ነገር የለም። ምንድነው እግዚአብሔር ባርኮ ሲሰጥ ነው። አበሻም ሆነ የውጭ ዜጋም ሆነ እግዚአብሔር ባርኮ ለሲሰጥ ነው ለይቶ ሲሰጥ ነው እንጂ ውዳዘማተር በዜግነት የወንድ ልጅ ኳሊቲ ይመዘናል ብዬ አላስብም እውነት ለመናገር። ምክንያቱም እኔ ምስክር የሆንኩባቸው ሪሌሽንሽፖች ስላሉ ስለማቅም እና አንዳንዴ የዛ ሰው ልብ እግዚአብሔርን የሚፈራ የሚያከብር ይሄ ሰውን ማስቀየምን ክፋትን በጣም የሚጸየፍ አይነት ሰው ሲሆን እናቱን በጣም የሚወድ እህቱን በጣም የሚወድ አይነት ወንድ ሲሆን። ወደ ሜካፕ እንድትገቢ ያነሳሳሽን ፓርቲ ነገር እስኪ እንዴት ነው ወደ ሜካፕ ስራ የገባሽ? አልነገርሽኝም እስካሁን። አልጠየቅኝም። የሜካፑ ታለንት ፍላጎቱ አለኝ ከድሮም ጀምሮ ላይክ ከሀያ ስኩል ጀምሮ አይሻዶ ሳልቀባ መውጣ ሰው ነበርኩኝ ምናምን። ይሄ ግን አላስበውም። እኔ የማስበው ምንድን ነው ሰው ይሄ የሚያልፍለት ወይም ጥሩ ደረጃ የሚደርሰው ተምሮ ይሄ ምሁር ሲሆን የተነገረን የሚያደግንበትም እንደዛ ነው። እና ይሄ የዓለም ሲስተም ነው የሀገራችን ብቻ አይደለም። ሜይንሊ ግን እኛ ሀገር ይበረታል፣ እኛ ሀገር ይበረታል በጣም እና ሰው ምንድነው ምሁር ሲሆን ነው በቃ ምሁር ከሆንኩኝ ላይፍን አሸንፋለሁ፣ ወይ ምሁር ከሆንኩኝ ዛሬ ያሉኝን ስትራግል ያደረጉኝን ነገሮች እንትላለሁኝ
ከሙሁር መሆን ነው ማስበው ደን ትምርት ላይ ነበር ፎከስ ማረጋው ይሄ የሜካፕ መሞካከሪን ኢንተረስቲን ቪዲዮዎች ያለው ምናምን ግን ከቁም ነገር ቆጥሮ ያላቀ ነበር ለራስ ያው just ስዋጣን ቀባቀባ አድርጌ መውጣቱን ጓደኞቼም ሲመጡ ቅንድም መስራት ሊሆን ይችላል ጥቃቅን ነገሮችን ማድረግ ከዩኒቨርሲቲም ጀምሮ ከሃይ ስኩልም ጀምሮ እንደነገርኩ እንትላለሁኝና ግን አላስበው ማስበው ትምርት ላይ ብቻ ነው ደን እስከ ማስተርስ ሄድ ኩን እንደነገርኩ ነው የሥራ እንትኑ የሥራ መስመሩ በጣም ቀጭን ነው then finally በዚህ መሐከል አግብቼ ወለድኩኝና ቤት ተቀመጥኩኝ ኦኬ so ቤት ተቀመጥ ነው ይሄ ሐሳቡ የመጣው በጣም ቤት ተቀመጥ ያው ቪዲዮዎች ነው ያለው ይመጡልኛል ሜካፕ ያለሁኝ then ምን አልኩኝ ለምን አልማረው ኦኬ just ለምን አልማረውምና ምንድነው አሁን ይሄ ወልጄ ተቀመጥኩበትኝ ሰዓት አልወድም እኔ ቤት መቀመጥ በጣም ይጨንቀኛል መስራት አለብኝ ሆነ ነገር ብቻ ሰርቼ መግባት አለብኝና መቀመጡን አልወደውም ነበር ይሄ ነገር እኮ ለጠይቅሽ ይያልኩ ግን ይሄ እናትነት ፓርት አለ ለጠይቅሽ ይያልኩ ሞር ፐርሰናል ነገር ያበዛውባት ትንሽ ቀልቀል ያደርግም ይነበር ግን እስቲ እናውራው ከዛ በኋላ ወደ ሜካፕ ተቀጥይልኛለሽ እንዴት ነበር ላይክ የወሊድ ታይም እናትነት ምናምን እንዴት ነበር አግብቼ ከወለድኩኝ በኋላ ያው ቤት ነው ተቀመጥኩትኝ አክቹሊ ነብሰ ጡር ሆኜ እና አሁን ከባለቤቴ ጋር ራሱ ሪሌሽንሺፕ ጀምረን ተጋብተን እየኖርን አስተምር ነበር። አረ ለ5300 ብር ደሞዝ ራሱ በጣም ነው የሚገርመው። ይለኛል 5300 ብር ደሞዝ አስተምሬ ጨርስ ቱሽን ሄዳለሁ አስጠናለ ልጆችን አስጠንቼ ቤት ስጋ ማታ ነው የምገባውና ብዙ ሰዎች ራሱ ይገርማቸዋል ምን ልሁን ማለት ምን ልሁን ብለሽ ነው ላይክ አው ለምንድን ነው ቺል ማታደርጊው just ኩች ባይ ኢንጆይ አድርጊ ምናምን 5000 ምናምን ብላ መሰለ ለመለቃቀም ምናምን ይላሉና እኔ ግን አልፈልግም ዋው ምንድነው ላይክ ቀድም እንዳልኩህኝ ነው ነገ ጸንተን መቆማችንን ነገ እንደማንወድቅ እርግጠኛ መሆናችንን ራሳችን ላይ ነው መገንባት ያለብን ሰው ላይ አይደለም ሶ ዛሬ ባለቤቴ ኦኬ አቅማለሁ ምናምን እሱ ላይ አይደለም የነገ ሰርቫይቭ ማድረጌን እሱ ላይ አይደለም ቢልድ ማድረግ ያለብኝ ራሴ ላይ ነው ስለዚህ በጣም ትክክለኛ ነገር ባይ ሶ ምንድን ነበር የማስበው እሱ ቢደክም ታግዣለሽ እሱ ቢደክም አሁን ይሁን ነገር እንኳን ሃፕን ቢያደርግ አለው እኔ በቃ ቤት ያይወድቅም ለጄም ሰፈር አያደርግም just በቃ አለሁኝ አሰባካፍ አለሁኝና ጠንክሬ መቆም አለብኝ ምንም ነገር ሃፕን ቢያደርግ የሆነሱ ላይ ብቻ ሃፕን ያረጋ ነገር ሲሆን አሁን ብዙ እናቶች ያጋጥሙኛል እኔ ራሱ ፐርሰናሊ ወዳኔ መተው የሚያወሩኝ ባለቤቴ በፊት እንደዚህ ሰራ ነበር አሁን ስራውም ቀዘቀዘ ሶስት ልጆች አሉን በጣም ተቸገረን እንደዚህ so ያ ነገር እንዳይመጣ ምንድነው እኔ በተሻለኛ አቅም በቃ መስራት አለብኝ ማቆም የለብኝምና ጠቅሞ አይደለም እኮ የዛኔ የምሰራው ብር ያናል ሆኖ አይደለም ግን ምንድነው የቤት ወጪ የለብኝ እሱ ነው ከበር የሚያረጋው ሴቭ አረጋታለሁ ያቺን ብር 5000 ምናምንና ቲቶር ማስጠናበትን ብር ሴቭ አረጋዋለሁ የሚቀመጥ ብር ነው ሶ የሆነ ሰዓት ላይ የሆነ ነገር ማረግ ብፈልግ ማድረግ ይችላል ወይ በኮንፊደንስ በዚህ ስለማስብ ስራ ላቆምኩኝም ነበር ግን ልግዝናው የገፋ ሲመጣ የከበደኝ ሲመጣ የግድያው ማቆም አለብኝ ለተወሰነ ጊዜ ስራዬንም አቆምኩኝ በመሃል ተወለደ ልጁ ከዛ ከወለድኩ 4 ከ5 ወር በኋላ ስራ መፈለግ ጀመርኩኝና አው የዛን ሰዓት ነው ሁላ ለሴክሬታሪ ሁላ አፕላይ ሳረጌ ነበረው ላይክ ማስተር ሲጂ በጣም ስራት ላይ ይላ ቤት መቀመጥ ስለማልፈልግ ብቻ መስራት አለብኝ ብዬ ስለማስብ በጣም ወርጄ ሁላ አፕላይ አረግ ነበርና አንዴም ኦቨር ኳሊፋይ ስታደርግ አይቀበሉህም ሰዎችና አይቀበሉኝም ነበርና በዛ መሐከል ነው ይሄ የሜካፕ መማሩ ነገር የመጣውና ስትወልድ ደግሞ አንዳንዴ ምንም ይባል ነገር አለ ከኛ ባህል ስራ የፈታ አይምሮ የሰይጣን መጫወቻ ነው የሚባል ነገር አባባል አለ ይሄ ምን ለምንድነው ስራ ፈተ ቤት ስትቀመጥ አይምሮ ብዙ ነገር ነው የሚያስበው የሰይጣን መጫወቻ ይሆናል ሲባል ተጋኖ ቢሆንም ግን ምንድነው ስራ የፈታ አይምሮ ምንም ስራ የሌለው አይምሮን ሆልድ የሚያደርግህ ነገር ከሌለ ብዙ ነገር ነው የምታስበው ታወጣለህ ታወርዳለህ ኢቭን ያለ ሪሌሽንሺፕ ራሱ ሰላም አይሆንም ከባለቤት ጋር ይሆነ ስልክ ደውል አላለም ሳምካለ ለምን የቶነክ ነው ከማጋ ሆነህ ነው ለምንድን ነው ማታነሳው አይ ሚን ስራ እየሰራ ነው እኮ ስራ ላይ ነው ስብሰባ ላይ ሊሆን ይችላል እኮ የኔ አይምሮ ግን የሚያስበው ምንድነው ብዙ ነገሮችን ያስባል በትክክል ዘይ አላነሳው ኪ ስልክ አላነሳም በሳት ካልኩሌት አደርጋለሁኝና የማስበው ነገር ሁላ ኔጌቲቭ ነገር ነው ይሄ በቃ የሚታየኝ መውደቄ ነው ስራ ስለሌለኝ ቤት ለተቀመጥኩኝ በቃ እሱ አሁን እንትን ብሎ አሁን ትቶኝ ቢሄድ እኔ ከልጄ ጋር ሰፈር ላረግ ነው እኔ ማለት ምንም ነገር እኮ የለም ሁሉም ነገር ሰላማዊ ነው ግን
አይምሮ የሚያስበው ክፋት ክፋቱን ነበር። ምንድነው አይምሮአችን ነጻ ሲሆን ባዶ ሲሆን የሚሰራው ነገር ከሌለ ሆልድ የሚያደርገው ነገር ከሌለ ብዙ አይነት ነገሮችን ነው የምናስበው። በጣም ብዙ አይነት ነገሮችን ነው የምናስበውና አይምሮ ብቻ ሰላማዊ አልነበረም። ከዛ ይሄ የፖስት ፓርተም ዲፕሬሽኑም አለ የሆርሞናል ቼንጁም አለ ምናምንና በቃ የለቀኩኝ ሁላ መስሎኛል። የሆነ ሰዓት ላይ በጣም የለቀኩኝ አይነት ሁላ መስሎኛልና ወንድ ልጅ ደግሞ ምን አለ ከውጪ ለፍቶ ሰርቶ ሲያመጣ ፕሮቫይድ ሲያደርግ ቤቱ ሲገባ ሰላም ይፈልጋል። እኔ ደግሞ በዛ ሰዓት የወለድኩበት ሰዓት እንደዚህ አይነት ቶቶችን በማሰብበት ሰዓት ሰላም ውሸት አልነበርኩኝም። ሲገባ ነገር ነው የሚጠብቀው። እንዴት ዋልክ፣ ደህና ነህ፣ ቀን እንዴት ነበር ከማለት ይልቅ ለምንድነው ስልክ ያነሳኸው፣ ከማን ጋር ነበር፣ ምን ሰራ ነበር እንዴ? ከዛ አኮርፋለሁ ስፈልግ፣ ሁለት ቀን ሶስት ቀን አኮርፋለሁ ምናምን ነገር እና ይሄ ምንድን ነው ያው የሰው ልጅ ሰው ነው አይደለም፣ አምላክ አይደለም። ሁሌም ሊችልህ አይችልም። የሆነ ሰዓት ላይ እሱም እንዴ በቃ በዛ አይነት ነገር ይመጣል። ነገር ገባ እና በጣም እንትን ተጫውቶብኛል። ይሄ የፖስትፓርተም ዲፕሬሽኑ ስራ አለመኖሪ አይምሮ ፍሪ መሆኑ በጣም ኔጌቲቭ ቶቶችን ነበር ሲያሳስበኝ የነበረው እና ኦ አልኩኝ። ሰው አይምሮዬን እንትን ልበለው የሆነ ነገር ሄጂ ሜካፕ ልማር ሜካፕ ወዳለሁኝ ሞክራለሁ፣ ግን ሄጄ ልማር ምናምን ነገር ግን አልኩኝ። ስማር ግን መስራት አለብኝ፣ ይሄ ነገር መስራት አለበት። ላይክ እንደ ዲግሪው እንደ ማስተርሱ ተምሬው አለኝ አይነት ነገር ለመባል መሆን የለበትም። በቃ ይሄንን ነገር ሰርቼው መውጣት አለብኝ። የሆነ ኢንካም ሊያመጣልኝ ይሄ ሆቢ አይምሮዬን የሚይዝልኝ ስራ አለኝ ብዬ የምለው ነገር መሆን አለበት ብዬ ነው ስማር እንደ ማንኛውም ሰው እስቲ ሜካፕ ሁሉ ሞክረው፣ ሜካፕ ካልተሳካ ደግሞ ነገ ዲኮሩን ሞክረዋለሁ የሚል አይምሮ ይዤ አይደለም ሄድኩትኝ። ሜካፑን ተማርኩኛ መስራት አለበት ግዴታ ነው። በቃ ግዴታ ነው መስራት አለበት። እኔ አሁን ያለሁበት ሲቹዌሽን ይሄ ይሄ ስትረሱ አይምሮ ይሄን ያንን ማሰቡ ቤት ውስጥ ሰላም ማሳጣቴን መጨቃጨቄን አልወደውም አልፈልገውም። ግን ፈልጌው አይደለም በቃ አይምሮ ፍሪ ነው ስራ የለውም የሚያስበው በጣም እንትን ነገር ነው እና ሄድኩኝ ሜካፕ ተማርኩኝ። ሜካፕ ስማርም ወጥሬ ነው የተማርኩት። ኤግዛም ራሱ ፈተና አለ ስባል አጥንቼ ነው የሚሄደው ቸክዬ ምናምን የምሬ ነው ዝም ብዬ ወቅ እና ሰው ሜካፑንም ስጨርስ በማዕረግ ነው የጨረስኩት። የማዕረግ ተመራቂ ሆኜ ነው የጨረስኩትኝ። ምንድነው በቃ ወስኜ ነው የሄድኩትኝ። መስራት አለበት ጀስት ሁሉንም ነገር ሞክ እንትን ይሄ ሆነ ይሄ አልሆነም እያልኩኝ መቀጠል የለብኝም። አሁን ሜካፑን ተማርኩኝ አይደለ? ኢንተርስቷ ላይ መስራት አለበት ይሄ ሜካፕ። ሜካፑን ተምሬ ከጨረስኩኝ በኋላ ኦኬ፣ አሁን ሶሻል ሚዲያ ላይ ራሴን አቬለብል ማድረግ አለብኝ። እንዴት ነው ራሴን አቬለብል ማደርገው የሚለው ነገር መጣና እንደነገርኩ ባለቤቴ በብዙ ነገር ሰፖርት ያደርገኛል። ሶ አይዲያ ስንፈልግ ምን አየን? ይሄ ላይክ ውጪ ላይ ካሜራማኖች መንገድ ላይ ሰው ያነሱ የለ? ያንን ነገር አየን። ዋይናት ይሄን ለምን ለሜካፑ አታመጭም? አዎ ለምን አይመጣም? ወደ ሜካፑ ይመጣ። መንገድ ላይ የቆምኩኝ ብጠይቅ አዲስ ኮንተንት ነው ማንም አልሰራውም አልኩኝ። ደን ድም ብዬ እሱንም ለመጀመር ባይ ዘ ወይ በጣም እንትን ይፈልጋል። ከመሬት ተነስተ መንገድ ላይ ወጥተ ሜካፕ ፍልስራ አጠይቅ አይምሮህን ሬዲ ማድረግ አለብህ። አንድ የሰቡ ማፍ አለ የሆነ ከሞላለት አሪፍ ከሆነ ላይፍ ወተ መንገድ ለመንገድ ሰው እንትን እያልክ የምጠይቀው ምናምን ውይ አንቺ ደግሞ በዛ ምን ነው ሰላማዊ ኑሮ መኖር አልፈልም ምን ነው አይመቸኛል አይነት ነገር ሰው ይላል። እና ኢትስ ኦኬ ሰው ምን ይለኛል የሚለውን ነገር ማቆም አለብህ። ምን አገባኝ እኔ ለሰው ብዬ አልኖርም አይደለ? ነገን የሆነ ነገር ሀፕን አድርጎ ብወድቅ ሰው መቶ አያነሳኝም። ሰው እናሰብኩኝ አይ ዶንት ማይንድ ሰው የፈለገውን ነገር ይበል። ወጣሁኝ ሰው ወተ ራሱ ኳላ ኳላ ስትከተል ሰው ምናምን ያይሃል ምናምን አይ ዶንት ኬር። በቃ ይሄ ነገር መስራት አለበት አይደለ? እኔ አሁን ካለሁበት ሲቹዌሽን መውጣት አለብኝ። መድረስ የምፈልግበት ቦታ አለ። ያቺ ምንም ነገር ቢመጣ ማይጥላት ሴት፣ ምንም ነገር ቢመጣ ሰርቫይቭ ማድረግ የምትችል ሴት መሆን አለብኝ። ኦኬ ሶ እየተከተልኩኝ መስራት ጀመርኩኝ። የሆነ የመጀመሪያ ቪዲዮ የለቀኩኝ ስለቅ በጣም ታየልኝ። ታይቶልኝ 15,000 ምናምን ላይክ ይሄ ነገር ለካ ሰው እንትን ይለዋል ምናምን ነገር ብዬ እሷን በሰራሁበትኝ ወዲያውኑ አንድ ቡኪንግ መጣ ሜካፕ ስሪኝ የሚል እና የሚገርምህ ነገር ብዙ ጊዜ ብዙ ወጣቶች ምንድን ነው የሆነ ነገር ከተማርን በኋላ ብር መሰብሰብ እንፈልጋለን፣ ግን ኢንቨስት ማድረግ አለብን ደግሞ ማውጣትም አለብን። ወዲያው የሆነ ነገር እንደተማርክ ምናምን ብር አትሰበስብም እና ያንን ነገር አይምሮ ያምኖበታል። ሶ ምንድን ያረኩትኝ የመጀመሪያ ሜካፕ 500 ብር ነው የሰራሁትኝ። ይሄ 500 ብር ስልህ የዛሬ አመት ከስምንት ወር ማክሲመም 2 አመት ቢሆን ነው እና 500 ብር ነው የሰራሁትኝ። 500 ብር ትልቅ ነገር ሰርቶ አይደለም
አይደለም ሜካፕንም ያለ ነገር ሰርተ ፕሮዳክቱ ራሱ አንድ አይላሽ ራሱ 500 ብር ነው እነት ለመናገር እና ብሩን አልነበረም ማስበው እኔ የማስበው እንዴት አለጊ ፕሮሞሽን ለስራባት እቺን ሴትዮ አሁን መጣ ሜካፕ ሰርተ ዛሬ የዛሬ ክላይንቴ ሷናት እንደዚህ ነው እሱ ነው በቃ እኔ ማስበው ሶሻል ሚዲያ ላይ ነው ማስበው እሷን ሰርቼ የመጣውን ሰው ነው ማስበው ስለዚህ አይ ዶንት ማይንድ ብሩን ችግር አልነበረብኝ በነፃም እየሰራው አይደለም መንገድ ላይ ከዛ የመጀመሪያው ከስተመር ያረሳተ ሙላ መልኳ ምናምን እና መስሪያ ቦታ አልነበረኝ ቤቴ መጣ ነበር እየተሰራችሁ እንዳጋጣሚ እኛ ሰፈር ነበርኝ አካባቢ ነው የምትኖረው ብቻ ቤቴ መጣ ነው እየተሰራችሁና ክላይንቴ ምናምን ብዬ መልቀቅ ጀመርኩኝ ሰው ሰው መምጣት ጀመረ ስሪ ምናምን ሲል ከ500 1000 ብር አረኩት ከ1000 1500 አረኩት እያልኩኝ ሄድኩኝ ማለት ነውና ሰው በቃ ሰው አክሰፕት ማድረጉን ሳይ አላቆምኩኝም እየወጣሁኝ እሰራለሁኝ ምናምን ያው አንዳንድ ሰው ደግሞ መጀመሪያ አይተኸው አሪፍ ከመሰለ ትጠይቀዋለህ አስቀድመ እኔ ልጅ ኮንተንት እሰራለሁኝ ሜካፕ አርቲስት ነኝና ፔጅን ይውና እንደዛ በሰራ ምናምን ነገር ስለ አንዳንድ ሰው ኦኬ ችግር የለውም ይልሃል አይደለ መጀመሪያ ፍቃድ ጠይቃለህ ኦብቪስሊ አንዳንድ ሰው እንትን አትልም ወይም ደግሞ ቀስ ተደብቀ ምናምን ነው የምትቀርጸው አይነት ነገር እሺ እስከሚልክና ሰው ብቻ እንደዛ ያልኩኝ የገፋውበት መጣ አክሰፕታንሱም የሄደ መጣ በጣም ሰው ቅና እየሰጠኝ መጣ ከዛ ምን አልኩኝ ኦኬ ለምን just ሰው የተከተልኩኝ ከመሰራ ደግ ሚስኪናቶች ደግሞ አሉ ሰው አንደኛ ለነሱም እርዳታ ማሰባሰብ አይሆንላቸው ሊጠቅማቸው ያ ነገር ሁለተኛ እኔም እዛ ጋር ማድርገው ነገር አለ እና ምንድነው በጣም መተጉሳቆለ ሴት ላይ ውበትን መድፋት ይሄ አዲስ የሆነን ማንነት መስጠት የሚለው ነገር ደግሞ መጣ ዋው ሶ እየሄድኩኝ መንገድ ላይ እናቶች ላይ ምናምን ሜካፕ ልስራሽላለሁ ሆይ ደን ቤት ይወስዳቸዋለሁ ይሄ ማልበሱን ምን ማለቱንም ትንሽዬ ነገር ማድረጉንም ምናምን ባቅሜ ቻልኩትን ነገር ሳረክ ሰው እባክሽ አድራሻውን ስጪኝ እኔም ላርግላት የሚል ነገር ሲመጣ በሱም ቀጠልኩበትኝ ማለት አሁን ለመጀመሪያ ጊዜ ፕሮሞሽን እንደዚህ የሰራሁላትኝ እናት 100 ሺህ ብር አገኘችና የራሷን ሻይ ቡና ቢዝነስ ጀመረች ያ ሶ እንደዛ ሲሆን ኦ ይሄ ነገር ይሄ የኔ ሜካፕ ከሜካፕነት አልፎ የሰው ላይፍ መቀየር ከጀመረ ወይናት ያ በየቀጠልኩበትኝም በሱም እንደዛ የሰራሁኝ ስትመጣ ምንድነው ደሞ ችግሩ እንደ ሶሻል ሚዲያ ላይ ስትወጣ ሁሉም ሰው ነው የሚደውለው በጣም ብዙ ለቅሶ ነው የምሰማው ብዙ ለቅሶ ብዙ ችግር በጣም ብዙ ሁሉም ቦታ ደግሞ መሆን አትችልም አይደል ሰው ነክ አንድ እዚህ ጋር የራሴም ላይፍ አለ ሁለት ቢዝነስ የመስራት አለ አርቄ ነው ከፍታይን መገንባት ያለብኝ አላቀም ስለዚህ እኔ መጀመሪያ በቃ ማደግ አለብኝ ብዬ የሆነ ሰዓት ላይ አቆምኩትኝ just በጣም ብዙም የሚያዝኑ ነገሮች እና የምትሰማው ምናምን ሰው at some point ምን ሆነ ፕሮፌሽናል ያስቀየረኝ ነው ከሜካፕ አርቲስትነት ወጥቼ በጎ አድራጎት ለሆን ነው ያ ደግሞ ጥሩ ኮ ነው ግን ምንድነው አንዳንዴ ሰው የተጠራበት ቦታ አለ አልተጠራበት ቦታ አለ በአቅምህ ማድረግ የምትችለው ታደርጋለህ ግን መሆንም አልችልበት ቦታ ሲሆን እሱን ፓርት አቁሚዋለሁኝ አሁን ላይና እንደዛም እየሰራሁኝ ነበር ሰው በዛ ነው ይሄ የሜካፕ ቅና የመጣው ምንድነው በጣም ቻሌንጅ የሚያደርገው ነገር ደው ሜካፕ ስራ ላይ ያው ከስተመር ሰርቪስ አይደለም መሰጠው ከባድ ነው ብዙ አይነት ሰው ጋር ነው የምትገናኘው ብዙ አይነት ፌስ ፊቸር ነው የሚያጋጥምክ አሁን ለምሳሌ እኔ ሌትስ ሴ አንድ ሴሌብሪቲ ሜካፕ ሰራሁኝ ይገባል እሷ ላይ የመጣው ሜካፕ ሌላ ሰው ላይ ሊመጣ አይችልም ፌስ ፊቸራችን ይለያያል አፍንጫችን የቀበራችን ቅርጽ አይናችን ቅርጽ አንዳንድ ሰው ግን እሷን መምሰል ይፈልጋል ላይክ እኔ ሜካፕ ነው የምሰራው ሰርጀሪ አይደለም እና ላመጣው አልችልም ራሷ ያላት አፍንጫ ላይ ነው የምሰራው ራሷ ያላትን ከንፈር ነው የምሰራው ነው ያንዳንድ ሰው ኤክስፔክቴሽን ሰርተ ከጨረስከው በኋላ እኔ ሁሌ ሜካፕ ተሰራ ብሩን አይደለም ማስበው እነሱ የነሱን ደስታ የሚሰጡኝን ኮሜንት እሱ ነው የሚያበረታኝ እነት ለመናገር ብሩ ሳይሆንና ኮሜንታቸው ነው መጣብቀው እና እንደም ሳትስፋይድ አይሆንም ይሄ ፓርት በጣም ይከብዳል በዚህ አጋጣሚ ሜካፕ ሰውን ለምሳሌ ሜካፕ ተቀብታ ሸወደች ምናምን ይላልና ኮምፕሊትሊ መቀየር ይችላል ሜካፕ ሰውን ከሜካፕ ጋር ያለው የቁንጅና ኮንሰፕት እንዴት ነው አንቺ ጋር ምንድነው አዲሽናል ነገሮች ኦብቪስሊ አንድ ፊት ላይ ሲጨመሩ ያ ሰው የተቀየረብን ሊመስልን ይችላል አሁን የኔ አይላሽ ኖርማሊ ሄ ነው ኤክስትራ አይላሽ ሲጨምርበት የተቀየረ ይመስላል እዚህ አይኔ አካባቢ የሆነች አይነት ሉክ ሊሰጠኝ ይችላል
ምንድነው ይሄ አዲሽናል የምንጨምራቸው ነገሮች ኦብቪየስሊ ትርፍ ስለሆኑ ከስኪናችን ውጪ ስለሆኑ ሌላ ሰው የመሰለ ሊሆን ይችላል፣ ግን ምንድነው ራሷ ናት ይሄ ኤክስትራ የሚጨመር ይሄ ጉንጫ አይቆረጥም ምንገባ ከንፈር ኤክስትራ አልሰራም ምናምን ነገር ያላት ነገር ላይ ነው። ግን ምንድነው ፕሮዳክቶቹ የሚደረጉት ፕሮዳክቶች ፊታችን ላይ የሆነ አይነት ሃርሞኒ ስለሚሰጡ የተቀየረ ይመስላል ያ ሰው እንጂ ኦብቪየስሊ ራሷ ናት። ከሜካፕ ጋር እኔ የልጅነት አጋጣሚ ልንገርሽና አንቺ ደግሞ አጋጣሚሽን ትነግሪኛለሽ እዚህ ስራ ላይ ማለት ነው። እኔ ሜካፕ አይደለም ግን ደግሞ የፌሽዋል ውበት ላይ ያጋጠመኝ ነው። ይሄ በጣም የልጅነት ነው። ልጅ እየነበርኩ አያቴ ቤት ነው ያደግኩትና እኛ ቤት ሰርግ ነበረ፣ የአጎቴ ሰርግ ነው። ከዛን ሴት አያቴ ሽበት ነው ጸጉሯ ኖርማሊ። ከዛን የዛ ቀን ልጆቹ መክሯት ይሁን አይ ዶንት ኖ አላስታውስም፣ ብቻ ጥቁር ቀለም ተቀባች። ከዛን ፊቷን የሆነ ነገር ሊፕስቲክ ምናምን ብቻ ላይክ ብዙ ማናየው ላይክ ትልቅ ሰው ላይ ማናያቸው ነገሮች በሳቱ ያልበዛም፣ ግን በቃ ላይክ በጣም ወጣት አስመሰላት። ከዛ ወንዱ አያቴ ሲፈልጋት ውሎ ማለት ነው ጭራሽ ሌላ ሰው መስላው እና እኛን በቃ ላይክ ቀውጢ ፈጥሮ በጣም ይሄ ከአይምሮ የማይጠፋ ነገር አለ። እኛም ሄደን ስንፈልግ መጨረሻ ላይ ነው በጣም ብዙ ሰው ስለነበረ ግቢ ውስጥ አንደርስታንድ አድርገን እሷን ያገኘ ነው ስታወራ ስታዘን ምናምን ነው። እና ይሄ በቃ መቼም ከአይምሮ ውስጥ አይጠፋም። ልክ እንደዛው አንቺ ስራ ከጀመርሽ ጊዜ ጀምሮ በጣም ማትረሻው አጋጣሚ ምንድን ነው በሜካፕ ዙሪያ? ኦብቪየስሊ አሁን እኔ ጋር ሜካፕ ሊሰራ የሚመጣ ሰው የሆነ ኤክስፔክቴሽን አለው አይደለም። በተወሰነ መልኩ ፊቷ ላይ ኤክስትራ ነገር አድ ስለሚደረግ ይሄ ናቹራሊ የምትመስለዋ ሴት በሜካፕ ራሷን አትመስልም ስል ምንድን ነው ናቹራሊ ባዶ ፊት እንደዚህ የሚመስለው ኤክስትራ ነገር ሲጨመርበት፣ ፋውንዴሽን፣ ሊፕስቲክ፣ አይሻዶ፣ አይላሽ ምናምን ሲጨመርበት በተወሰነ ፓርት ውበቷን ስታጎላው ናቹራሊ ያለው መልኳ ሳይሆን ይሄ ሜካፕ የተሰራው መልኳ ስለሆነ እንትን የሚለው ኤክስፔክቴሽን አለ ሁሉም ሰው ምን ሊመስል እንደሚችል መቼም ናቹራል ፊቷን ይዛ ትወጣም እኔ ጋር መታ ኤክስፔክቴሽን ስላለው ያን ያህል የተለየ ነገር አጋጥሞኝ አያውቅም። ብቻ ግን አንድ ጊዜ በጣም ያጋጠመኝ ነገር አለ። ምንድነው እንደነገርኩ ብዙ አይነት ፌስ ፊቸሮች አሉ፣ ብዙ አይነት ስኪን ቴክስቸር አለ። አጋጠመኝ ይሄ እንዴት ነው በጣም ጠቃጠቆ ፊት የበዛበት ይሄ አይነት ፊት አጠቃጠቁ ስለ ብጉር ሳይሆን ይሄ እስኪኑ ኦፕን ይሆናል አይደል? አንዳንድ ሰው የሆነ አይነት ፊት አለው ስትሮበሪ ፌስ የሚባለው እንደዛ አይነት ነገር ቴንክ ዩ እንደዛ አይነት ነገር አጋጠመኝና ሶ ሳየው በጣም ነው የደነገጥኩት። ጌታ ሆይ በቃ ዛሬ ቀኔ ሊከብደኝ ነው አልኩኝ። ምልህ ኤክስፔክት አድርጋ የመጣችው ነገር አለ እሷ ሰርጓ ነው አምናኝ ነው የመጣችው እና የሆነ ኤክስፔክቴሽን አላት። አይ ካንት እኔ ያንን ፊት ስሙዝ አድርጌ ፊል አፕ ማድረግ አልችልም። እና በቃ አንዳንዴ አይተህ ለራስህ እንትን የምትለው ነገር አለክ። ምክንያቱም ኤክስፔክቴሽኗ እኮ ነው። ኤክስፔክት ባታደርግ ኖሮ የተሰማሽ ኃላፊነት ነው አንቺ። አዎ ቀድማ የነገረችኝ ነገር አለ። መቼ የምሰራቸው ሜካፖች አምራሉ እኔን ቆንጆ እንደምታደርግኝ አልጠራጠርም ምናምን እና ያው የሚቻለኝን ነገር ሞክራለሁኝ። ግን እንዴት ነው አንተ ራስህ እንደ ሜካፕ አርቲስት ዋው ስራ ያማረልኝ የምትለው ነገር አለ። አይተህ ደግሞ አንዳንዴ ወይ አያምርም የምትለውም ነገር አለ። ምንድን ነው አያምርም ለማለት አንዳንዴ ኔቸር ምንም ልታደርገው አትችልም። እዚህ ጋር ሰርጀሪ ስላልሆነ የምሰራው ሜካፕ እስከሆነ ድረስ የተፈጥሮ ነገሯ ላይ ነው ማደማምቀው ማሰማምረው። እና አንዳንዴ ቱ ዘ ኤክስትሪም ጠብቀው ይመጣ ሰው አለ እና ወይኔ ትላለህ። በቃ እንዴት አሳለፍሽ እሱ? ውይ በጣም ከብዶኝ ነበረ ላይክ በጣም እና ሰራኋቴ ሊመጣ አልቻለም ማለት አልሆነም። በቃ ምንም አልሆነም። ሜካፑም አያምርም አላማረም። በቃ ቱ ቢ ሆነስት ነው የእሷንን ፊሊንግ አየሁትኝ። በጣም ደብሯታል። እንደዚህ ላይክ ሰርተክ ሰው ሲደብረው ያው ሰው አያስብም የሆነ ስፔሻሊ የሰርጉ ቀን ሲሆን አንተ ጋር ሲመጣ የሆነ ነገር ኤክስፔክት አድርጎ ነው የሚመጣው። ግን አንተም ደግሞ ያንን ነገር ቆንጆ አድርገህ ለመስራት ፊት ለፊት የተቀመጠለት ፊት ይወስናል እና ሶ ዋስ ላይክ ምንም ከዚህ በላይ ምንም ላደርገው አልችልም ማለት አላልኳትኝም። እንደዛው ግን በቃ አይ ትራይድ በጣም ሞከርኩኝ ምናምን ሊመጣ አልቻለም። ከለር ኮምቢኔሽኑም ፋውንዴሽኑም ይሄ ጠቃጠቆ ሊደፈን አልቻለም ምናምን ነገር ና ኢት ዋስ ላይክ ሀርሽ። ከዛ በቃ እሱን አረሳውም እና በጣም ያዘንኩት እንግዲህ ራሱ ደን ምታደርገዋል አንዳንዴ ኔቸርም ሊሚት ያደርግሃል ና እሱ ነገር አለ።
እንደምንሰማው ሜካፕ አርቲስት በስቷል አሁን ላይክ በጣም ብዙ ሜካፕ አርቲስት ነው ያለው በጣም ብዙ ሴቶች ወደዚህ ቢዝነስ እየገቡ ነውና እዚህ ቢዝነስ ውስጥ እንዳለ ሰው የብዙ ሰው መምጣት አንቺ ማስተማሪም ነሽ ሰዎችንም ላይክ ይሄንን ነገር ታድርጋለሽ አላን ግዜ አይ ቲንክ ሰዎች ወጥተው እንዲሰሩም ሳይሆን ለራሳቸው መስኪልም ነው አይደለም ተስተምሩት ሶ አዳዲስ ላይ የመጡ ሰዎች ማርኬቱ እንዴት ነው ኦር ምን ትመክሪያለሽ እንዲመጡ ታበረታታለሽ ኦር ከመጡስ በኋላ ማርኬቱ እንዴት ነው ምን ኤክስፔክት ያደርጉ እኔ አሁን ሁሌም እንዳልከው ሜካፕ አስተምራለሁ ለተማሪዎቼ የመጀመሪያ ቀን ላይ ማይንድ ፕሪፓሬሽን ነው ቲዮሪ ነገር ይኖረናል ቻሌንጁን ነግራቸዋለሁ መዘጋጀት ያለባቸውን ነገር ነግራቸዋለሁ ቀጥታ ተምረህ እንደጨረስክ ብር የምትሰበስብበት አይነት ነገር አይደለም ሜካፕ ኢንዱስትሪ ብቻ ሳይሆን ብዙ ብዙ ኢንዱስትሪዎች ራስህን ማርኬት ላይ መሸጥ አለብህ አሁን ላይ ብዙ ነገር የሚሰራ በሶሻል ሚዲያ ነው በሶሻል ሚዲያ እስከሆነ ድረስ ሶሻል ሚዲያ ላይ በጣም ራስህን መሸጥ አለብህ በቃ አቬለብል መሆን አለብህና እንደ ድሮ ሰውክ ያረጋ እስቲ ጸጉር ቤት ልፈልግ እስቲ ሜካፕ አርቲስት ልፈልግ ብሎ አይደለም አይቶ ስራህን አይቶ ማይንዱ ሜዳፕ አድርጎ ቡክ ለማድረግ ነው የሚመጣው ስለዚህ ምንድነው እጅህ ላይ ያለ ኦፕሽን ይሄ ዲጂታል ማርኬቲንግ ላይ ሶሻል ሚዲያው ላይ መስራት ነውና እውነት ለመናገር የሜካፕ ኢንዱስትሪው ለሁላችንም ይበቃል ኦኬ በጣም ይበቃል ኢንዱስትሪው ይሄንን ምልህ ምንድነው አሁን ለምሳሌ ልብስ ቤት አሁን በየትንሽ የኪሎ ሜትር ነው በየትንሽ ላይክ ከዚህ ተራምደ እዚህ ጋር ሌላ ልብስ ቤት አለ ከሰራም ሰው ምንድነው ኦፕሽን ይፈልጋል አይደል በጣም ያማረበትና ዋጋውም ተመጣጣኝ ሆነ ላይክ በጣም ይሄ አፎርድ ማድረግ የሚችል ሌክዥሪ አይነት ላይፍ ያለው ሰው ካልሆነ በስተቀር ማጆሪቲው የኢትዮጵያ ህዝብ ምንድነው አፎርደብል ነገር ነው የሚፈልጋው ኪሱንም ማይጎዳ ነገር ነው የሚፈልጋውና እንደዛም ሆነ ደሴም ታይም ኳሊቲ መሆን አለበት የሚያምር ነገር መሆን አለበትና ኦፕሽን ነው የሚፈልጋው አሁን ላይ እነት ለመናገር በፊት የሆነ ጥሪስት ጣራ ልብስ ነው አይደል ልብስና ጫማ ነው የምትመርጣ አሁን እኩል ነው ሰው ሜካፕ የሚፈልጋል ስለዚህ በምንም አይነት ኢቨንት ሴቱ ቆንጆ ሆኖ ነው መሄድ የሚፈልጋው ይሄ ያለውን ነገር ጎላ አድርጎ በጣም አምሮበት ነው መታየት የሚፈልግ ከልብሱ ጋር ማች የሚያደርግ ነገር ይፈልጋልና ላይክ እንደ ልብስ ቤት ራሱ ቢበዛ ይሰራበታል ብዬ ነው እኔ የማስበው ማርኬቱ ሰፊ ነው ግን ምንድነው አሁን ይሄ የሜካፕ ኢንዱስትሪ በጣም በጥቂት ሰዎች እጅ ነው ታይዞ ያለው ኦኬ አንደኛ እንዲምበስቶ ነው እንት እንዲምበስቶ ግን ሰው መሰራት የሚፈልገው በጣም የሚቆጠሩ ሰዎች ጋር ነው ለምንድነው አንደኛ እነሱ ማርኬቱን ኮንከር አድርገውት ቆይተዋል ላይክ አዲስ ሰው ከመምጣቱ በፊት ሁሌም የመጀመሪያ ነገር የመጀመሪያ አይደለም አዎ ሶ መጀመሪያ ላይ የጀመሩ ሰዎች ኤክስፒሪንስ ያላቸው በጣም ኢንዱስትሪው ላይ ረጅም አመት የቆዩ ሰዎች ኦሬዲ ብዙ ካስተመር ይዘዋል ስለዚህ ከነሱ እጅ ነው እንትን የምትለው ሰው የምትመለምለው የምትፈልገው የምታወጣው አፎርደቢሊቲ ማለት አዎ አፎርደቢሊቲ እና በጥራትም ከነሱ ላይክ የማይተናነስ ነገር ከነሱ የማያንስ ነገር በመስራት ነው ስለዚህ ምንድነው ያንን ነገር እንዴት ነው የምታሳየው ራስህ ሶሻል ሚዲያ ላይ አቬለብል በማድረግ ስላውጭህን በማሳየት በጣም ቆንጆ ስራ እንደምትሰራ ፕራይስም አፎርደብል እንደሆነ እዛ ሄዶ የሚሰሩትን አንተ ጋር ማግኘት እንደሚችሉ ራስህን ፕሮሞት ማድረግ ነው እና ምንድነው ማለት ማርኬቱ በጣም በቂ ነው ይበቃናል ነው ይበቃናል ግን ምንድነው ተምረውተ ኦ ጓደኛዬን የሰራሁት ሜካፕ ዩት ብለ አንድ ሜካፕ ለቀ ቁጫትልም ከስተመር አጠብ ማለት አይሆንም እንደዛ ኮንቲኒቲ ይፈልጋል ሶሻል ሚዲያ አንድ ቪዲዮ ሰርተ ሰው ያይሃለው ኦኬ ጥሩ ነው የምትሰራው እንድደጋገም ይፈልጋል ሰው ኮንቪንስ እስክታደርገው ድረስ የምትሰራውን ስራ መከታተል ይፈልጋል አንተ ጋር መቶ እስኪሰራ ድረስ ማለት ነውና ኦሬዲ ከስተመር ይኖራቸዋል ሌላ ቦታ ከዚህ በፊት የሚያቆት ሰው ይኖራል ምናምን ነገር ነው ሶ ምንድነው አንዴ ስትለቅ ኦኬ አሪፍ ነው ሜካፕ ምናምን ስክሮል ደግመ ስመጣለት ፎከስ ስመጣለት ሄጂ ምክራት ስለዚህ ምንድነው ኮንቲኒቲ ይፈልጋል በቃ መጣር አለብህ በጣም መጣር አለብህና ስራችን የሆነ ደረጃ እስኪወጣ እስኪደርስ ድረስ ብር ባናስ ብሩ ይመጣል መንጣቱ አይቀርም በደንብ ነው ይመጣ መጨረሻ ላይ ሲመጣ ግን ምንድነው እኛ መገንባት ይሄ ስማችንን መገንባት ስራችንን መገንባት በጣም በቀናሽ ብርም ቢሆን በምንም ቢሆን ቀያለን መስራት ተደጋጋሚ ስራዎችን መስራት አቬለብል መሆን እንደዛ ተካረከ በጣም ይሰራል እውነት ለመናገር ከዚህ በፊት አሁን ከከፈትሽው ቢዝነስ አሁን ከከፈትሽው የቢዩቲ ሳሎን በፊት የከፈትሽው ነገር ነበር አይደል ከዛ ከስሪ ወጣው አይነት ነገር ብለሽ ቪዲዮ ሰርተሽ ነበር እንዴ ነበር እሱ ሞመንት
ሰው መጀመሪያ እኔ አሁን ለማንኛውም ሰው ቢዝነስ ለመስራት ለሚያስብ ሰው ወጣቹ ኢንቨስት አርጎ አለል እንገባ ከመጀመሪያው ማለት ከመጀመሪያው ተነስተ አው ይሄንን በ200 ካሬ ላይ ያለ ጸጉር ቤት ከፍታለሁ ልክ አቅም እኮ ሊኖር ይችላል አንዳንዴ አቅም መኖር ብቻ ቢዝነስ አያሰራም አቅም ኖሮህም እንደዛ ኢንቨስት አድርገህም ልትዘጋው ትችላለህ መልሰ በመክሰር ምክንያት ማለት ነው ምንድነው ትራያል ይፈልጋል የሙከራ ጊዜ ይፈልጋል ቢዝነስ ይፈልጋል ሶ ምንድነው እኔ አሁን እኔ ፐርሰናሊ ስጀምር የጀመርኩትኝ እንዴት ነው መጀመሪያ ቤት ለቤትም ሰራለሁ ቤት ለቤት ሰራለሁ ምንድነው ከስተመር ሰበሰብኩኝ አይደለ የራሴን ቤት አሁን ብከፍት ከስተመሮች አሉ መጥተው የሚሰሩ እንጂ ከባዶ መሬት ተነስቼ 150 ሺህ ብር በክራ የምከፍልበትን ጸጉር ቤት ከፍቼ ቁጭ አለል እርግጠኛ ሳልሆን ከስተመር ሳይኖረኝ ሰው እንደይመጣ ሳላቅ ቢዝነስ መጀመር ከባድ ነው በትንሹ ነው የምትጀምረው ሰው ጸጉር ቤት ተቀጠርኩኝ ሳይሆን በሼር ገባ ሆነ ይሄ 40 60 ሚባር ሼር ነበር ሶ እዛ ገብቼ ከስተመሮች እስቴዲዮ አለሽ ምናምን ሲሉኝ አው አለኝ እንደዚህ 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 ጸጉር ቤት ነው ይመጣሉ ስቴዲዮ አለኝ እሰራቸዋለሁ ቤት ላይ ሲሉኝ ሄዳለሁኝ እኔ ቤት ላይ ስባል ማልገባበት ቦታ የለም ይሄ ሌዚ አይደለሁኝም ነገር ያለው እናት ነኝ ልጄም የዛኔ ቤት ለቤት ስሯጥ ምናምን አንድ አመት እንኳን አልሞላውም እና ልጄን ጥዬ ለሊት 7 ሰዓት 8 ሰዓት ተነስቼ ጀሙ ሄዳለሁ ጀሙ ፉሉ ሄዳለሁ የሆነ ሀገር ይሁን በጣም ሩቅ ቦታዎች ሄዳለሁኝ ምንድነው በቃ ይሄ መሆን አለበት መስራት አለበት የሚለው ነገር አይምሮዬ ላይ ስላለ የትም ቦታ ቢጠሩኝ እሄዳለሁ ሄጄ እሰራለሁኝና ሰው ደግሞ ሃርድ ወርከር መሆንህን ሲያይ የትም ቦታ እንደምትሄድ ሲያይ ቺልጅ ምናምን ነገር ስለሚ ሰፖርት ላርጋት ትንጣ ተስራን ምናምን ነገር ቲፕ ምናምን ይሰጣል ሰው እንትንህን ሲያይ ጥረትህን ሲያይና አይ ቲንክ እግዚአብሔርም እንደዛ ነው ያ ሶ ፖቴንሻል የሆኑ ከስተመሮችን ያስኩኝ ኦኬ እነሱን መያዜን እርግጠኛ ስሆን ነው ቤት ለመክፈት ያሰብኩት ምል ቤት ስትከፍት ቤት ክራይ አለ ሰራተኛ ደሞዝ አለ የውሃ መብራት አለ ፕሮዳክት ወጪ አለብህ በጣም ብዙ ነገር ነው ማኔጅ የምታደርገው ስለዚህ ብቻዬን ሆኜ እንደምሰራው አይሆንም ሪስፖንሲቢሊቲዎች ይኖሩብኛል የቢዝነስ ሪስፖንሲቢሊቲ እሱን ደሞ እርግጠኛ መሆን መቼ ነው መስራት ስችል ከበር ማድረግ እንደምችል እርግጠኛ ስሆን ነው ሶ በዛ ወይ ከስተመር ከያስኩኝ በኋላ ትንሽ የጸጉር ቤት ነው የከፈትኩትኝ ኦኬ ጸጉር ቤት ከፍተሽ ነበር ያ ጸጉር ቤቱን ግን የከፈትኩትኝ ምንድነው ሜካፕ ስትሰራ ብዙ ጊዜ ሰዎች ጥፍር ጸጉር አብረው ይፈልጋሉ ሚዜና ሙሽራ ፓኬጅ ትይዛለ እኔ ሜካፕ ሰርቼ ጸጉር እንትና ካይዱና ተሰሩ ምናምን ከማለት የራሴን ስታፍ ለማላቋቅምም ዛውኔ ጋር መጣ ጥፍራቸውንም ጸጉራቸውንም ሜካፓቸውንም እንዲሰሩ በሚል ከፈትኩኝ ስከፍት 3 ወንበር ነው የነበረው 3 መስሪያ ወንበር ማለት ነውና አንድ ጸጉር ሰሪ 3 ሹሩባ ሰሪ ምናምን የሆነ ስፌት ሲሰፋ ያ ሹሩባ ይሰራል ብቻ በጣም በትንሹ ጀመርኩኝ በመሃል ያው የኛ ስራ ወቅታዊ ነው ይቀዘቀዛል ሲቀዘቀዝ ቤቱ ዝም ብሎ መቀመጥ የለበትም ሜካፕ አሁን ጾም ሲገባ ብዙ ስራ የለም ጾም ሲፈታ ነው ስራ የሚኖረው ፕሮግራሞችም ሰርጎችም ምናምን ሚልደቶችም የሚኖሩት ሰው እንዴት ነው መብላት የሚችልበት ኢንጆይ ማድረግ የሚችልበት ታይም ሲሆንና ጾም ታይም ላይ ይቀዘቀዛል ቤቱ ሶ እና ለምን ሌላ ነገር አላስለመደው ለምን የሆነ ሹሩባውንም ጥፍሩንም ፕሮሞት ለምን በደንብ አላደርግም ብዬ የሚሰሩ ስራዎችን ዝም ብዬ መልቀቅ ጀመርኩኝ ኦኬ ደን ጸጉር ቤቱ ቡስት አረገ ላይክ ባጭር ጊዜ ውስጥ በጣም ተፎካካሪ ጸጉር ቤት ሆነ አዲስ አበባ ላይ ጸጉር ቤታችንና በጣም ቡስት ያረግ ምን አየሁኝ አነሰ ጸጉር ቤቱ ሰው መጥቶ ይመለሳል ካስቀመጥንበት 3 ወንበር ውጪ የሪሴፕሽን ወንበር ላይ ቁጭ ብሎ ሰው ይሰራል ምናምንና በጣም ተጨናነቀ ጸጉር ቤቱ ከዛ ምልህ ይሄ መባረክ ነው እግዚአብሔር በጣም ባርኮኝ ነው አይቶኝ ነው እንጂ ብዙ ጊዜ ብዙ ቢዝነሶች እንደዚህ ቶሎ ቡስት አያደርጉም ቶሎ አያድጉምና እግዚአብሔርም በጣም ረድቶኛል ሶ በጣም መጨናነቅ ሲጀምር ምን አልኩኝ ይሄንን ጸጉር ቤት ባሳድገው አሁን 3 ወንበር ነው ያለኝ 6 ወንበር ባረጋው ወይ 8 ወንበር ባረጋው በጣም ይሰራል ስለዚህ ላሳድገው የሚለው አይዲያ መጣ እና በዛች በትንሽ ቤት በጣም በሚገርም ሁኔታ በጣም ሰርቻለሁ እኔ ጎን ለጎንም ያው አስተምር ስለማስተምርም የሜካፕ ማስተማሩም ቢዝነስ አሪፍ ነው እና ሶ በሚገርም ሁኔታ ቆንጆ ብር ሴቭ አረኩኝ ኦኬ ጀስት እኔ ማጠፋም ሰውም አይደለሁኝም ምበትንበት ምንም ነገር የለኝም ሶ
ቆንጆ ሴፍ ሳረክ ምን አሰብኩኝ የተሻለ ነገር አሰብኩኝ። ያኔ በጣም ሰው የሚገርመው ምንድነው አንዳንድ ሰው የሆነ ነገር ከፍቶ አመታት ይፈጅበታል ፕሮግረስ ለማድረግ። ያኔ ግን የውራቶች ልዩነት ነው። ላይክ የሆነ ጸጉር ቤት ሜካፕ ቤት በሼር ስገባ 5 ወር ምናምን ሰራሁኝ 5 ወር ከዛ ወዲያ ጸጉር ቤት ከፈትኩኝ ትንሽዬ ጸጉር ቤት። እሱ ጸጉር ቤት በጣም መስራቱን ሳይ ደግሞ ላሻሽለው አልኩኝ። ሰው እነዚህ ሁሉ ነገሮች ሀፕን ያደረጉት በአመት ከስምንት ወር ነው። በአመት ከስምንት ወር ሁለቴ ኢንቨስት አድርጌ ያለሁኝ እንደ ጀማሪ ቢዝነስ ሰሪ ወይም እንደ ጀማሪ ሜካፕ አርቲስት። ፍጥነቱ በጣም ይገርማል። ግን እኔ አሁን እዚህ ጋር ማለት የምፈልገው ነገር ሰዎች ሮንግሊ አንደርስታንድ እንዲያደርጉት አልፈልግም። እኔ በጣም ጥራለሁኝ፣ እግዚአብሔርም በጣም ይጨመርበታል። እንደነገርኩ ነው መጣራችን፣ መታተራችን፣ መበርታታችን ነው እግዚአብሔር እንዲጨምርልን የሚያደርገው። ሶ በጣም ጥራለሁኝ፣ አልንቅም። የትም ሰፈር ገብቼ እሰራለሁኝ አይደለም። ሶ እኔ አሁን በአመት ከስምንት ወር ውስጥ ይሄ አሁን ያለሁበት ደረጃ ላይ ለመድረስ እውነት ለመናገር ፋይናንሻሊ የኔ ብቻ አይደለም፣ ባለቤቴም ሰፖርት አድርጎኛል። ይሄ ሰዎች እንዴት ነው ይሄ አንዳንዴ ፋንታሲ የሚባል ነገር አለ፣ እንደዛ እንዲያስቡ አልፈልግም። እኔ አሁን በራሴ ብቻዬን ብሆን ሊንዳ አሁን ሰፖርት ባይኖራት ይሄ ፋይናንሻሊ ሰፖርት ባይኖራት አሁን ላይ ምን ጋ ነው የምትሆነው? ያቺ ጸጉር ቤት ዋጋ ነው የምሆነው፣ ትንሿ የመጀመሪያ ዋጋ ነው የምሆነው። መለ ኢቴክስ ታይም ሪኢንቨስትም ለማድረግ ሪስኮቹንም ለመውሰድ ምንድን ነው እኔ አሁን በቤቴ ዙሪያ አላስብም። ፕሮቫይድ የሚያደርግ ሀዝበንድ አለኝ፣ ሴኪዩርድ ነኝ። ያለኝን የምሰራውን እያንዳንዱን ብር ኢንቨስት ነው የማደርገው። ግን አሁን ኃላፊነቶች ሲኖርብ የልጅ ትምህርት ቤት የምትከፍል ከሆነ ቤት ክራይ አንተ የምትከፍል ከሆነ የቤት አስቤዛ አንተ የምታወጣ ከሆነ በዚህ በአመት ከምናምን ውስጥ እንዲህ ግራጁዋል የሆነ ቼንጅ ለማምጣት ኦብቪየስሊ አይሆንም፣ የሚሆን ነገር አይደለም። ያ ሄልፕ በጣም ጠቅመሻል። ስለዚህ ስቴፕ አለው ላይክ የሆነ ራሳችንን ኩዌሽን ማድረግ የለብንም። በአንድ ከዚህ ተነስተን እዚህ ለምን አልደረስንም ብለን ስቴፕ አለ፣ ሁሉም ነገር ስቴፕ አለው። እና እኔ ደግሞ የጠቀመኝ ምንድነው የውሳኔ ሰው ነኝ። እንደነገርኩ የምሰራውን ነገር እንዳለ ኢንቨስት ነው የማደርገው። ሌላ የማወጣው ነገር ሌላው ነገር ቴክ ኬር ተደርጓል እዛ ጋር። እና አንዳንድ እንደዚህ አይነት እናቶች አሉ፣ የልጃቸውን ትምህርት ቤት ራሳቸው የሚከፍሉ ሲንግል ማሞች አሉ፣ ቤት ከራይ ራሳቸው የሚከፍሉ ብዙ ወጪዎችን ከቨር የሚያደርጉ በአንዴ ለምን አልተለወጥኩም ብለው እንዳያስቡ ምንድን ነው አንዳንዴ ኢንጀክሽንም ያስፈልገናል፣ ፋይናንሻል ኢንጀክሽን ቢዝነሳችን ላይ። እና እኔ አሁን ብቻዬን ሊንዳ በሜካፕ ኢንዱስትሪ ውስጥ ብሰራ አሁን ላይ ልሆን የምችልበት ቦታ የት ነው? ጀስት የደረስኩበት ቦታ ለመድረስ የተወሰነ ጊዜ ያስፈልገኝ ነበረ። አሁን ለምሳሌ ቢያንስ 1-3 ዓመት ይጠበቅብኝ ነበር። አሁን ያለሁበትኝ ስቴጅ ላይ ለመድረስ 1-3 ዓመት ወይ 4 ዓመት ሊፈጅብኝ ይችላል። መድረሴ እኮ አይቀርም ኦብቪየስሊ፣ አላማም ስላለኝ ሀሳብም ታርጌትም ስላለኝ መድረሴ አይቀርም። ግን ኢቴክስ ታይም፣ ገንዘብ ሳይሆን አይምሮ ነው የሚሰራው። አይምሮ ነው የሚሰራው። እና ግን ኢቴክስ ታይም፣ አንዳንዴ ሴቭም ለማድረግ ምንም ለማድረግ ኢቴክስ ታይም። እና ሶ በጣም በሚገርም ሁኔታ በትንሹ የጀመርኩትን ቢዝነስ ሆፖችን አሳየን። አንዳንዴ ሊረዱን የሚችሉ ሰዎች ስፖንሰር ሊያደርጉን የሚችሉ ሰዎች ከኛ ጋር ቢዝነስ ውስጥ አብረው ገብተው መስራት የሚፈልጉ ሰዎች እኮ ይኖራሉ። አንዳንዴም እሱም ሌላ ኦፕሽን ነው፣ በፍጥነት ለመሮጥ በፍጥነት የፈለክበት ደረጃ ለመድረስ። እኔ አሁን እዚህ ጋር ባለቤቴ ባይሆን ሌላ ቢዝነስ ፓርትነር ሊሆን ይችላል። ስሜን ያየ፣ እውቅናዬን ያየ፣ ልፋቴን ጥረቴን ያየ በዚች ልጅ ቢዝነስ ላይ የሆነ ነገር ሼር ብገባ ኢንቨስት ባረግ ይሰራል ብሎ የሚያምንም ሰው እኮ ሊሆን ይችላል ያ ሰው። እና ባለቤቴም ዝም ብሎ ኢንቨስት አላደረገም፣ ሼር አላደረገም፣ አላገዘኝም። ያያል፣ መታተሪን ያያል፣ የሚመጣውን ስራ ያያል፣ ኢንከሚን ያያል። ይህን ወዝ ላይክ ለምን ሰፖርት አላረጋት የሚችለች በጣም እንትን እያለች ነው፣ ትንሽ ሰፖርት ባረጋት። ሰው ሰዎች እንደዛ እንዲያስቡም ኢንቨስተሮችም ኮላቦ አድርገው ቢዝነስ ፓርትነሮችም ለማግኘት የእኛ ሩጫ በጣም ወሳኝነት አለው። የምናሳየው ለውጥ ያለው ነገር ኢንከማችን፣ ሩጫችን፣ ሪዛልቱን ሰው ሲያይ ነው የሆነ ከኛ ጋርም ለመስራት የሚፈልገው ኦፖርቹኒቲ የሚሰጠን የሚፈልገው። እና ኢንዲፔንድ እኛ ላይ ነው የሚወስድ። የራሳችንም ሰው እኮ ምንለው ያንን ብር አውጥቶ እኛ ላይ ኢንቨስት አድርጎ ከሚከስር ራሱ ሰርቶበት ፕሮቫይድ ቢያደርግልን ይቀለዋል። ካልሰራንበት ብኩን ስለሆነ የሚሆነው ማለት ነው። እና አንቺ የነበረች መታተር፣ አንቺ የነበረች መሮጥ፣ ኢቨን ቤት ውስጥ ከምታገኙ ያነሰ ጥቅም ፍለጋ ይሄ እረፍት አልባነትሽን በጣም ኢነርጂ ይሄ ይሰጣል አይደለ? ይስባል። በቃ ትንሽ እኮ ባረግላት ይሄዳል አይነት ነገር ማለት ነው። ከስራ አለም ላስወጣሽ እና ብዙ ስላወራን እዛ ላይ
የመጨረሻ ጥያቄዎች ናቸው። በህይወትሽ ሰው ተናግሮሽ ወይ ተናግሮሽ ወይ ሰምተሽ በጣም የጎዳሽ ንግግር ምንድነው? እና እንዴት ነው ዲል ያደረግሽው? እኔ አሁን ብዙ የማረሳቸው ቻይልድሁድ እንትኖች አሉ። ሚሞሪዎች አሉ ማልረሳቸው። እንዲለወጥም ሞራል የሆኑ እንዲጠነክርም አንዳንዴ ባይ ዘ ዌይ ቆንጆ ምክር ብቻ ያጠነክረናል። ይሄ የሰዎች ይሄ ባድ ኮመንት ይሄ መጥፎ ንግግር ይሄ አይምሮ የሚነካ ንግግር በጣም ልብ የሚሰብር ንግግር አንዳንዴ እንደ ይሄ ለማደግ ምን ተጠቀመበት መሳሪያ መሆን ይችላል። አዎ ዋው ኦኬ ልቤን ሰበረው ኦኬ እንዴ ተናገረችኝ በቃ ነኝ እንዲ ነኝ ማለት ነው ብሎ ማዘን ሳይሆን እንዳልሆንኩኝ ያያሉ እንዳልሆንኩኝ ያሳያቸዋለሁ። ይሄ እንዴት ነው መልሰን ወደ ኢነርጂ መጠቀም ሰዎች መጥፎ ነገርን ሲናገሩን አንቺ ኳትሺ ማንቺ ኳደሽ ማንቺ ኳትሮጭ ማንቺ ኮንዲ ነሽ ሲሉን ኦ ለካኔ እንዲ ነኝ ብለን ከማዘን ይልቅ እንዳልሆንኩኝ ያያሉ። እና ያው ፕሩፍ ለማድረግ አይደለም የምንኖረው ግን አንዳንድ ጊዜ ምንድነው ሰዎች አንደርስቲሜት ሲያደርጉን እልህ ይዘናል አይደለ? እንደነገርኩ ያው ዲፕላይ ነገርኩህም ግን ምንድነው ያለን የፋሚሊ ባክግራውንድ ሂስትሪ ደስ አይልም። እኛ ቤት ያሉ ሴቶች ያለፉበት የህይወት ፓዝ ደስ አይልም። ምርጫ ነው ህይወት ምርጫ ነው ኦብቪስሊ እኔ ይሄን መርጫለሁ እነሱ ያንን መርጣዋል። እና ሰው ምን ይላል በቤተሰብ ያስራሃል የማንዘር ሆንሽና አንቺ ምንነሱ ታደለሽ ከነሱ የተሻለ ህይወት እኮ አትኖር የሚያንቺ መጨረሻ እንደዛ ነው የሚሆነው አንቺ ምዛው ነሽ ነገር እንደዛ አይነት ንግግሮችን በጣም እየሰማሁኝ ነው ያደኩት። ይሄ እንደማልችል ምፈልጋት አይነት ህልሜ የሆነችዋን ሴት እንደማልሆን የኔ ዴስቲኒ እዛው መንደር ውስጥ ወይም ደግሞ ቡና ቤት ሊሆን ይችላል እንደዛ እንደሆነ እየተነገረኝ ነው ያደኩት። ምንድነው የኔ አይደለሁኝም የኔ ቤተሰቦች የነበሩት ነገር ወይም ያሳለፉበት ፓዝ እኔ ላይ በጣም ተጽዕኖ አድርጓል። የማንዘር ሆነሽ የት ልደሽ አንቺ ማንሽ ነው እና እየተባልኩኝ ስላደኩኝ እልህ አስይዞኛል ያም ነገር። እሱን የመቀበሪያ አፈር ከማድረግ ይልቅ የማጣጣ ነገር አድርጎ ያ እሱን ተቀብዬ ኦ ለካኔ የእንትና ዘር ነኝ ኦ ለካኔ እንደዚህ ነኝ ኦ ለካኔ እንደነሱ ነው ማለት ብሎ አልሰበሩኝም። እግዚአብሔርን በጣም ጥንካሬን ውስጥ ያስቀምጣልና ምንድነው ማስበው የነበረው ነው አይደለሁኝም አይደለሁም በቃ የኔ ነገር የተሻለ ነው። እና ትምርቴ ላይ በጣም ፎከስ ያደረኩትኝ ከስምንት ያለፈ ቤተሰብ የለኝም እውነት ለመናገር እስከ ማስተርስ እና ዶክትሬቱን ላስ ከመማር አስባለሁ። ምንድነው ከትምህርት ራሱ ጀምሮ ይሄ ታሪክ መቀየር በትክክል ታሪክ መቀየር ነበር የማስበው የቤተሰብ ኢንተርናሽናል ካርስ ብሬኪንግ ይባላል አላርማ ቴንክ ዩ በቃ እና ይሄ ፋሚሊያችን ላይ የነበረውን ካርስ እነሱ ኮ እንዲናቸው እና ዛ ቤተሰቦች እንዲናቸው የሚለውን ነገር የመቀየር አይነት ኢነርጂ ነበር ውስጤ ነበርውና እርግጠኝነት ያንቺም ተናላሽዎች አይውታል ለኪ አንቺ ለውጥ ሜቢ የሊሊ ሊሆን ይችላል ያህት ለያክስት ሊሊ ሊሆን ይችላል ለቀና ብሎ የሚያውት ሰው ደግሞ ይኖራቸዋል ቤተሰብ ውስጥ በጣም ትልቅ የሚገርም ነገር ምን አስብ ነበር እንደልህም ሆነልኝ አይደለሁኝም እኔ ሌላ ሴት ነኝ እኔ ማለት እቺ ሴት ነኝ የሚለው ነገር በጣም እንተናለኝ ደን እነዛ ነገሮች ነበሩ። ይሄ እንዴት ነው የሆነ ያሳዝናል እኮ ታዝናለህ ታለቅሳለህ ምናምን ነገር ግን መልሰ አዝናሃል ቀሰ ባዘንክበትና ባለቀስክበት ነገር ተውጣ እዛው አትቀር ነገ የተሻለ ነገር እንዳለ ሁሌም ውስጤ ሆፕ ስለሚያደርግ እነሱ ነገሮች አሳዝነውኛል ጥንካሬም ሆነውኛል እንደ ኢነርጂም ሆነውኛልና ከዛ ውጪ ደግሞ ምንድነው ያው ወደ ስፒሪቹዋል ላይፍ ስትመጣ እንዳንዴ የምትሰማቸው ነገሮች ወይም ደግሞ ይሄ የሚተነበይልህ ነገር የሚነገርህ ነገር አንቺ ኮች ሴት ነሽ ምናምን የሚባሉ ነገሮች እኔ ኖርማሊ ለራሴ የምነግረው እኔ እነሱ የሚሉኝን ያቺ ጋለሞታይቱን ሴት ያቺ የወደቀችዋን ሴት እንዳልሆነ ነው ውስጥ የሚነግረኝ። በጎን ደግሞ በስፒሪቹዋል ላይፍ ደግሞ ያንን ነገር ኮንፈርም የሚያደርግልህ አይነት የእምነት አባት ወይም ጓደኛ ሲኖርህ ደግሞ ሞር ኢነርጂ ሆነሃል። እና ካበረቱኝ ነገሮች አንጻር ደግሞ በሰዓቱ የነበረው መንፈሳዊ አባት የሚነግረኝ ነገሮች አንቺ እኮ አስቴር ነሽ ይለኛል። የአስቴርን ታሪክ ካወቀው አላቅም እና አስቴርን እንኳን መሆን ባልችል ኢነርጂ ሰጠኛል።
በቃ እኔ መፍትሄ ነኝ፣ እኔ ለቤተሰቦቼ መፍትሄ ነኝ፣ እኔ በእኔ ፋሚሊ የነበረውን ከርስ ሰባሪ ነኝ፣ እኔ ታሪክ ቀያ እኔ በቃ እያልኩኝ ነው ውስጤ ብቻ አለ ያ ኤነርጂ። እና እግዚአብሔር ይመስገን ምል ብቻዬን አልመጣውም ይሄንን ሁላ መንገድ፣ ብቻዬንም ልመጣም አልችልም። ውስጤ ላይ እግዚአብሔርን ጥንካሬን አስቀምጧል፣ ተስፋን አስቀምጧል። በዙሪያዬም ደግሞ የነበሩ በጣም መልካም የምላቸው ሰዎች ነበሩ ስፒሪቹዋሊ። ከመጨረሻ በፊት አንድ ጥያቄ ላይክ ራስሽን የዛሬ 10 አመት ወይ 10 15 20 አመት የት ማድረስ ነው ትፈልጊ? ምን ጋር ተብቅሽ? ቱ ቢ ሆነስት የዛሬ 10 20 አመት ዘና ብዬ መኖር ነው የምፈልገው። መሮጥ አልፈልግም። ኦኬ። ዛሬ ላይ እንደምሮጥ መሮጥ አልፈልግም። ጀስት ይሄንን ቢዝነስ አንድ 5 5 ሰጠዋለሁኝ። የሆነ ብራንድ ደረጃ ለማድረስም ራሱን ችሎ ኢንካም ጀነሬት የሚያደርግ እኔን የማይፈልግበት አይነት ቢዝነስ ነው መመስረት የምፈልገው፣ ማለት ማቋቋም የምፈልገው። ያው ቢዝነስ አንተ ላይ ኢንቮልቭ ካደረገ ሁሌም አንተን ራስን ይፈልጋል አይደለ? ሶ የኔ ቢዝነስ እንዲሆን የምፈልገው እኔ የማይፈልግበት ስቴጅ ላይ ማድረስ በጣም በተቻለ መጠን አሁን ነው መሮጥ የምፈልገው። ወጣት ነኝ፣ ኢነርጂ ያለኝ፣ በቃ ሙመንቱ አሁን ነው። አንዳንዴ ሶሻል ኤክስፖዠሩንም ስታገኝ ወዲያው መፍጠን አለብ፣ ምክንያቱም እንደምታውቀው ነገሮች ይቀዘቅዛሉ አይደለ? ግን አንዴ ከሰቀልከውና አንዴ እዛ ላይ ከሆንክ ጊዜ የማያልፍብህ ምንም አይልም። አሰብ ብራንድ ደረጃ ካደረስከው የምናውቃቸውም ሰዎች አሉ በዛ ደረጃ እየሰሩ ያሉ ሰዎች እና እንደዛ ነው ማድረግ የምፈልገው። 5 አመት ነው የምሰጠው ይሄንን ቢዝነስ። ከዛ ውጭ የዛሬ 10 አመት 20 አመት እኔ የሆነ ቢች ዳር የሆነ ቤት ገዝቼ አይስወር ቺል እያረኩኝ በቃ ቺል እያረኩኝ ነው መኖር የምፈልገው እንጂ አሁን እንደምሮጠው መሮጥ አልፈልግም። የዲዘርቭ ኢት ላይክ ሮጥሻል፣ ሰርተሻል። የዲዘርቭ ኢት ደግሞ እግዚአብሔር ብሎ ፈቅዶ በህይወት ኖሮ ካለን እናይሻለን እዛ ቦታ ላይ ሆፕፉሊ። በመጨረሻ ለወጣት ሴቶች እንደ ወጣት ሴት ማስተላለፍ የምትፈልጊው መልእክት ካለ ድርጅትሽ፣ ከዛም ፕሮግራሙን እንዘጋዋለን። እሺ፣ ብዙም የምለው ነገር የለም። እስካሁን ያወራሽው ራሱ ምክር ነው። እስካሁን ያወራሁትኝም ከዛ ውስጥም የሚወስዱት ነገር ይኖራል። ግን ጀነራሊ ጠቅለል አድርጌ ማለት የምፈልገው ነገር ምንድን ነው? አይ ነው ሴት ልጅ እንደ ሴት ልጅ የሴት ልጅ ፕራዮሪቲ ወይም ሬስፖንሳብሊቲ ተብሎ የሚታሰበው ሚስት መሆን፣ እናት መሆን፣ ይሄ የቤት ሬስፖንሳብሊቲዎችን ቴክ ኬር ማድረግ ነው አይደለ? ባይብሊካሊም ከሄድን ምንም ካለ ግን ምንድን ነው ላይፍ በየቀኑ እየጠነከረ እየጠነከረ ኑሮ እንደምታየው ኢኮኖሚው እንደምታየው በጣም እንትን እያለ ነው የሚሄደው። እና ለምንኖርበት ላይፍ ጋራንቲ የለንም። ሜቢ ዛሬ ተመቻችቶልን ሁሉ ነገር ፕሮቫይድ ተደርጎልን ልጆቻችን እንደልባችን የምንፈልግበት ትምህርት ቤት አስገብተን G+2 ላይ ኖረን ምናምን ሊሆን ይችላል። ነገን ብለን ማሰብ መልካም ነው። ብዙ ጊዜ ለጓደኞች የምለው ነገር ምንድን ነው? ነገስ ማለት ስለ ነገ እያሰብሽ ተጨናነቁ አይደለም። ግን የሰው ልጆች ነን፣ እስከ ኖርን ድረስ ነገን ብለን የምናስበው ነገር ይኖረናል አይደለም? ነገን እንትን ሀገር ትራቭል አድርጌ ይሄንን ሄጄ ከዲዮር ከሽኔል ይሄንን ብራንድ የሆነ ጫማ ልብስ ገዝቼ ምናምን ከምንል ነገ የሆነ ማዕበል ቢመጣ የሆነ ችግር ቢመጣ የሆነ ነገር ቢመጣ እንዴት ነው ያችን ጠንካራ ሴት ቢውልድ ማድረግ የምችለው? የማትናወጠዋን ሴት ልጆቿን ይዛ መንገድ ላይ ወጥታ ማትለምነውን ሴት፣ ተመልሳ ቤተሰቦቿ ጋር ገብታ ጥገኛ ማትሆነውን ሴት፣ እጅ ማታየውን ሴት እንዴት ነው መሆን የምችለው የሚለው ነገር ላይ ፎከስ ቢያደርጉ እና ሴት ልጅ በተቻለ መጠን መስራት አለባት ብዬ ነው የማስበው። መስራት አለባት፣ ትንሽም ሆነ ትልቅም ሆነ መስራት አለባት። የምትሰራበት ሲትዌሽን ዛሬ ትንሽ ከሆነ ነገ መቀየሩ አይቀርም። ግን መጣር በተቻለ መጠን በትንሽዬ ነገር ቢሆንም ኢንዲፐንደንት መሆን። ቤት ማስተዳደር እኮ ላይሆን ይችላል፣ ደሞዛችን ያንን እኮ ላይችል ይሆናል። ግን አንዳንዴ እስፔሻሊ እናት ስትሆን ለልጅክ የሆነ ጫማ እንኳን መግዛት ፈልገ የግድ የባልህን ስጠኝ ለልጅ ጫማ መግዛት ፈልጌ ነው ከምትል ራስ አውጥተ ማድረግ መቻለን ራሱ በጣም ትልቅ ነገር ነው። ስለዚህ በተቻለ መጠን ወጥተን መስራት፣ እንደ ሴት ያለን ፕራዮሪቲ እናትነቱም ሊሆን ይችላል ሚስትነቱም ሊሆን ይችላል። ግን ጎን ለጎን ምንድነው ምን ማድረግ አለብን? ራሳችንም ቢውልድ ማድረግ መቻል አለብን አይደለ? ራሳችን አትርሶ ይሄ መስራት አነሰም በዛም መስራት፣ ለነገ ማትወድቀዋን አይነት ሴት ይሄ ሊጨናነቁ ይችላሉ። ዛሬ ባሌ እንዲህ ቢሆን
ጥሎኝ ቢሄድ ምን ለሆን ነው ከማለት ምን ለሆን ነው ብሎ ቁጭ ብሎ ከማሰብ ቢሆንም ምንም አልሆነም አይነት ነገር። የሰው ልጅ ደግሞ ተለያይተ ብቻ ላይሆን ይችላል። በላይፍ ብዙ ነገሮች ሀፕን ያደርጉ ይችላል። እኛ ላይ እሱ ላይ ማናቅ ቀዳሚውንም ማናቅም እንደሚያደርግ ማናቅ። ግን ኢን ኬስ እኔ ስላየሁኝ ነው። ብዙ ሴቶች አሁን በሚሰራው ስራ በጣም ብዙ ሴቶች ይመጣሉ ወደ እኔ። ባለቤቴ ሹፌር ነው፣ የከባድ መኪና ሹፌር ነው። ይሄ የሶማሌ መንገድ እንትን የነበረ ጊዜ እንደዚህ አይነት ነገር አጋጠመው። አሁን ሁለት ልጅ ይዤ ብቻዬን ነኝ ቤት ውስጥ፣ ማበላቸው እንኳን የለኝም። ይሄ አናቀውም፣ ላይፍ የቱ ቦታ ላይ ደርሶ እንደሚቀየር አናቀውም። የቱ ቦታ ላይ ህይወታችን ከዚህ መጥቶ እዚህ ጋር እንደሚፈርጥ አናቀውም። ግን ምንድነው መሆን ያለብን? ምንም አይነት ነገር እንኳን ሀፕን ቢያደርግ ሬዲ ነው መሆን ያለብን። ወተን ማናለቀስ፣ ማንለምን፣ ቤተሰብ ላይ ሸክም ማንሆን፣ የሰው ፊት የማናይ፣ ልጆቻችንን የሰው ፊት ማናሳይ ጠንካራ ሴት መሆን ያለብን። ስለዚህ እንዴት ነው እየሰራ ስትመጣ ደግሞ ወይም ከሚያመጣ ስትመጣ ደግሞ ሬስፖንሲቢሊቲዎችን ሰብስቲቱት ታደርጋለህ። አጋዥ ትቀጥራለህ፣ የቤቱን ነገር ማብሰሉንም ማጽዳቱንም የሚባለውን ነገር አጋዥ ታዘጋጃለህ። ገባ? አንድ ሬስፖንሲቢሊቲ እያጎደልክ በሄድክ ቁጥር ራስን ቢውልድ እያረከ ነው የምትሄደው። ስለዚህ ምንድነው ስሩ። ሲጀምር እኮ ብዙ ጊዜ ቀደም እንዳልኩሽ ባይብል ላይ ብዙ ስለማናነብ ነው እንዲህ ብዙዎቻችን። ያቺ መልካም ሴት ተብላ እየተጠቀሰችዋ ምንድነች ይላታል፣ እንደውም ሩቅ መንገድ የሚሄድ መርከብ ላይ ይሄ መብል እንደምታጠራቅም ሰው ነች። መንገድ ላይ የሆነ ነገር ሊቸግረን ይችላል፣ የሆነ ነገር ያስፈልገናል ብላ እንደምታጠራቅም እርሻ ያላት ምናምን አይነት ሴት ነች ብሎ ነው የሚያጠራ። እና በደንብ አንደርስታንድ አደርግሻለሁ። ስራ ስሩ፣ ነገ አይታወቅም ብለሽ ስታወቅ ኖርማሊ እንትን ብቻ አይደለም ይሄ፣ እንዲህ ቢሆን አይደለም። አንዳንዴ ሁሌም መልካም ላይሆን ይችላል። በፍቅርም በሰላም እየኖርክ ባለቤት ስራ ሊፈናቀል ይችላል፣ ስራ ሊያጣ ይችላል ምናምን ነገር እና እንደዛ አይነት ነገሮች ላይ የሆነ ሌላ ሀሳብ መሆን የለብህም። አእምሮ ማሳረፍ መቻል አለብህ ምናምን። እንዴት ነው አሁን ከረንትሊ ላይ ያለው ላይፍ ምንድን ነው? ሰፖርት መደራረግ ነው አይደለም? በቃ የሆነ መሸካከም፣ አንዱ ሲችል አንዱ ሲደክም አንዱ ከፍ፣ እንደዚህ አይነት ነገር የሰፖርት መደራረግ ስለሆነ ያችን ሴት ብንሆን እናተርፋለን እንጂ እንትን አንልም። ሰው ጠንክራችሁ በርታችሁ ባላችሁበት የስራ ዘርፍ መስራት። እሺ፣ በጣም አመሰግናለሁ ሊንዳን ስለመጣች። አመስግኑልኝ በድጋሚ። በጣም ቆንጆ ፍሩትፉል የሆነ ኮንቨርሴሽን ነበር ያደረግነው። በጣም ብዙ የሚጠቅሙ ምክሮችን እኔ አግኝቻለሁ። እኔ ካገኘው ደግሞ እነሱም እንደሚያገኙ ተስፋ አድርጋለሁ። እኔም ብዙ ኢንስፔር ያደረግሽ ነገር አለ። እዚህ ከመምጣትሽን በፊት ሶሻል ሚዲያ ላይ ስከታተል ብዙ ኢንስፓየር ያርሽ ነገር አለ። እንድትቀጥይልን እኔም ምኞቴ ነው፣ በደንብ በርትተሽ ከዚህም በላይ እና በጣም አመሰግናለሁ እዚህ ስለመጣሽ፣ ከጉድ ጊዜሽ ቀንሰሽ እና አክብረሽኝም ስለመጣሽ በጣም አመሰግናለሁ። ኦዲየንሳችንን ማክበሬ ስለመጣሽ በጣም ነው የማመሰግነው። ያለኝ ኤክስፒሪየንስ ሶሻል ሚዲያ ላይ የምታየው ነገር ብናጋራው ወይም ሼር ብናደርገው ሜቢ አንድ ሰው ሞቲቬት ሊያደርግ ይችላል ብለህ አስበክ ስለጠራኸኝ አክብረ ስለጠራኸኝ እኔም በጣም ነው የማመሰግናለሁ። እስካሁን የነበረን ቆይታ ይህንን ይመስላል። እስካሁን አብራችሁን ከቆያችሁ ይህንን ፕሮግራም ወዳችሁታል ማለት ነው። ይህንን ቪዲዮ ላይክ ማድረግ እንዲሁም ሰብስክራይብ ማድረግ እንዳትረሱ። የሚቀጥለው ሳምንት በሌላ ቪዲዮ እንገናኛለን። መልካም ጊዜ።